በጥምቀት ከዛ እንደምታምን ያውቃሉ። ግን እዚህ ያሉ ሰዎች ናትሻ ለድህነት እንደምትል ሲስ ያውቃል፣ ሲስ ያውቃል። እኔ አውቃለሁ እኮ ናቲ ጥምቀት ለድህነት እንደሚል እኔ አውቃለሁ። እስኪ በለጠን አስገባለት በእናት ናትሻትኒ። ዛሬ በጠዋቱ የድምፅ ጂምናስቲክ ሰርቶ ሄድ። አሁን ማይክን ክፈት። እንግዲህ ከየው ጋር ነው የማወራው? ከየው ጋር ሳይዘለው ክፈት ማለት እንዴት አደርግ አለሁልህ። ሰላም ነው? እግዚአብሔር ይመስገን። ፒስ ነው አለሁልህ። እንዴት ነህ? አለሁልህ አለሁልህ። እናቱ ተቋል እንዴ? ቤሊ እንኳን አደረሰ። ሁሉ ሰላም ነው? ትላንት ማን ነው የነገሰው? ትላንት ማን ነገሰው? አይደለም ጥያቄን ስማኛ በለጠ። እናቱን ታውቀዋለህ? ናቲማ ወንድሜ ነው። ጥምቀት ለድህነት ብሎ እኮ ነው የሚያምነው። ጥምቀት እሱ አጋንንት ይጠመቃል ብሎ አያምንም። ጥምቀት ላይ ምን ብሎ ያምናል ሳይሆን ጥምቀት ለድህነት ብሎ ያምናል ነው ያልኩህ እኮ። እኮ ጥምቀት እና ጥምቀት ላይ አጋንንት ይጠመቃል ብሎ ግን አያምንም። ችግር የለውም እንደዛ ይመል። ግን አንተ እሱ እንደሚያምነው ታምናለህ? እኛ አምደናል ተጠምቀናል ወዳጅ። እሱ እንደሚያምነው ታምናለህ ወይ? እኔ ጥያቄ እንደ ቃሉ ይወል ኢየሱስ ክርስቶስን አመንን ተጠመቅን። እርሱ እንደሚያምነው ታምናለህ ወይ እኮ ነው የኔ ጥያቄ። በለጠ አንተ ጥያቄ አሁን ሲሳይ ነው ቤቱ። አንተን ጥያቄ ማን አረገ እዚህ ቤት? እኔ ነኝ እንድትገባ ራሱ ያደረኩታ። ግባ ብያለሁ። ሶ ጥያቄ ሪኮሜንድ ያረክልኝ። እሺ ለማንኛውም ጥምቀት ምክርነት ለምንድን ነው ግን በለጠ ከሰዎች ጋር መነጋገር ማትፈልገው? የምሬ ይህን አሁን የምሬ ነው የምጠይቅ። በጣም የጎረምሳ ነገር ስለምታደርጉ ነው ለመሳቅ ምንም። አሁን ለምሳሌ ለመገልፈጥ በለጠ ለምሳሌ አሁን ናግባ አልኩህና ትምህርት ላይ ነው ጥያቄ ያቀረብኩልህ። ትምህርት ሳይሆን ፖለቲካ ልሰራ ነው። ከኔና ከናቲ ጋር ፖለቲካ ልሰራ ነው። ምን ሞኝ ያለ ይመስላል እንዴ? ጥምቀት ለድህነት ምኑ ነው ፖለቲካ የሚመስለው? ጥምቀት መጽሐፍ ቅዱስ እመኑ ተጠመቁ አለ። አመንን ተጠመቅን መጽሐፍ ቅዱስ እንደሚለው። እኔ አሁን አንተ ምን አደረግህ እኮ ብዬ አልጠየቅኩህም። ሳታምኑ ተጠመቃችሁ ኢየሱስን ሳታምኑ። እኔ አሁን አንተ ምን አደረግህ ብዬ እኮ አይደለም የጠየቅኩህ። የጠየቅኩህ ጥያቄ ናቲ ጥምቀት ለድህነት ብሎ ያምናል፣ አንተ እንደሱ ታምናለህ ወይ ነው። በጣም ግልጽና አጭር ጥያቄ ነው የጠየቅኩህ። ኦኬ ፖለቲካ ልትሰራ ነው የፈለግከው? እሱም አምኖ ተጠምቋል፣ ማመኝ ተጠምቄያለሁ። እሱ እንደሚያምነው ታምናለህ ወይ እንጂ ምን አደረጋችሁ አላልኩም። እዮቤ ወዬ ወዬ በለጠ ብሮስኪ፣ ለማንኛውም ተወዳጁ ወንድማችን እስኪ በቅንነት ዛሬ እንኳን እንደፈርበልና መልሰው እንደው ለቅ በቅንነት እሱ እንደሚያምነው ታምናለህ? በሰላም አራ እድሜ ቆሶታል። እኔ ራሱ ከግርሙ ስናልፍ ያለው ቆሰው እድሜ እኮ አንተ ራሱ ድምፅን ያዘኝ። ዝም ብሎ ፈን ማድረግ ዝም ብሎ ሰው ላይ ማሾፍ ምናምን ምንም አይጠቅማቸው። አያስፈልግም። የሚጠቅመው ኢየሱስ ክርስቶስን መስበክ ነው። ኢየሱስ ክርስቶስ ናቲ እንደሚያምነው ታምናለህ? መደበቅ ሰዎችን ወደ ፍጡር ማዞር ምናምን ያስጠይቃል። ናቲ እንደሚያምነው ታምናለህ? እኔና ናቲ አንድ እምነት ነው የምናምነው፣ አንድ ህብረት ነን። ጥምቀት ለድህነት ብለ እሱ እንደሚያምነው ታምናለሁ ወይ? እኔ ጥያቄ እኔና ናቴ አንድ እምነት ነን። የተጠየቁትን ያልተጠየቁትን መመለስ ክርስቲያኖች ነን። በለጠ አንተ የምትፈልገውን አልመልስልህም። ስማኝ ቆይ አንዴ ብቻ። የተጠየቁትን ትቶ ያልተጠየቁትን ማውራት መቀባጠር እንደሆን ታውቃለህ? አንተ ማን ጠያቂ አደረገ? ታዲያ እኔ በፍቃድ እኮ የጠየቁ ከንትና ከሲሳይ ጋር ላውራ። አንተ ቤት አይደለም። ኧረ እኔ ቤቴ ነው፣ ቤቴ እግዚአብሔር ነው። በቤት አትኩራሩ፣ ቤቴ እግዚአብሔር ነው። ስለዚህ ሲሳይ ጠይቀኝ። ቤልዬ አካውንት እግዚአብሔር ነው በለሽ። ቤልዬ አሁን ዋና የገባህበት ምክንያት ምናልባት ከናቱ ጋር ከናቲ ከፓስተር ናቲ ጋር እምነታቸው ይመሳሰላል አይመሳሰል የሚለውን ቼክ ለማድረግ ነው። በዚህ ጉዳይ ማውራት ካልፈለግ
ችግር የለውም። እሺ አንተ አንተ አንድ ነው እብነት ከናቲ ጋር ሲሳይ እኔ ነገሬ እኮ መቶ ጊዜ ተናገርኩ እኮ እኔ እዚህ ቤት ላይ ማንም ሰው እኔ እንትን የኔ ምንም እንደሆነ አይታወቅም። ስለ እኔ አታስብ ማለት አሁን ስለ እኔ አያሳስብ። አሁን እምነቱን የገለጠ አንድ ወንድማችን አለ፣ ፓስተር ናቲ እኮ ከናቲ ጋር ምንድን ነው? አንተ አንድ ናቸው አይደላችሁም ነው ቀጥሎ ላርገው። የራሴን እምነት አይደለም የተናገርኩት፣ የናቲ ተነግሯል። በናቲ ላይ አንተ ጥያቄ አንተ ተው፣ አንተ ከአንተ ጋር አይደለም የማወራው፣ እዮ ከሲሳይ ጋር ነው የማወራው። ሲሳይ እምነት ከናቲ ጋር ስራ ላይ ነው ሲስና የምንረብሸው ወንድማችንን። በኋላ ትገባለህ አይሻልም ናቱ? እኔ ናቱ ራሱ ወደ ስራ ሊሄድ ይችላል። አሁን እንደ አጉል ሳዝም ብዬ የማይሆን ሰው አስገብቼበት ዮብሻ እንደተመች ደፈር ብሎ አንተን የሚሞግት ሰው መጥፋቱ ግን ምን ይመስላል? እስኪ ወይንም ታቸው ነው ቤሊ ይስማው ናቲ ምን እንደሚያምን ማለት ነው ዮብ። ከዛ በኋላ ቤሊ ግን የተናገረው እውነት ነው ይሄ ሰምቼ አላውቅም፣ ሴጣን መጠመቅ ምናምን እኔ እንጃ። እንግዲህ ሰው ወዳጁ የሚያውቀው እሱ ነው። ሮስኪ ኦኬ፣ አለን እንደዚህ አይነት ነገር እናንተ ጋር? አይ ሴጣን ይጠመቃል ብለን እኛ እናምነው። እንግዲህ መንፈስ ነው ነው የምንለው፣ በለጠ ደግሞ አይ አካል ነው የሚል ከሆነ ትውውቃቸው የት እንደሆነ አንተ ቤት ስከፍት ጠርተ ወዳጅህን አስተዋውቀኝ በለው። ከባድ ነው እንደው እንደ እንትን ያህል ጌታ ኢየሱስ ክርስቶስ ጴጥሮስን አንተ ሰይጣን ከፊቴ ዞር በል ሲለው የምር አካላዊ ሰይጣን ነው እያለው ነው ናትሻ? ናቱ አሁን አልሰማውም እንዳትልኝ አደራ። አረ ናቱ ሚት ነህ? ወጣ ሰላም እያለ በቃ እንደዚህ አይነት ገለጻ ነው። በለጠ ስለማይረዳው ከአይምሮ በላይ ስለሚሆንበት እንደዚህ አይነት ገለጻ ነው ሴጣን ምናምን የሚለው። ዞሮ ዞሮ መጽሐፍ ቅዱስ የሚጠቀመውን ገለጻ ነው መጽሐፉ የሚጠቀመው ማለት ነው። እንኳን ደህና መጣችሁ ሞኬ፣ ያሬዶ፣ ዮኒ። ሰላም ክርስቶስ ይብዛላችሁ። እዮባ እንዴት ነህ? ያው አለን እግዚአብሔር ይመስገን። አዎ ጸሎት ወሰኝ እኮ ነው ደቁ። በርታ። ከታችም ከላይም ያላችሁ ሰላም ብያችኋለሁ በድጋሚ። ዲያቆን እንኳን ደህና መጣሁ። አንተ ሺ ዮኒ ሲስ እንኳን ደህና መጣችሁ። ዲያቆናት ሁሉ ሰላም። ፓፓ እንዴት ነሽ? ያሬዶ ወይ ወይ። ሰላም ሰላም፣ እንዴት አደራችሁ? አንተ ሺ ዲያቆን መኳንንት፣ ዮባ ሲስ እና ዮኒዬ፣ ታች ያላችሁም ክርስቲያን ወንድምናቶቻችን ሰላም ለእናንተ ይሁን። እንዴት አደራችሁ? እግዚአብሔር ይመስገን አለን። እንኳን ደህና መጣችሁ ፓፓ። ሰላም በለው ሁላችሁንም። ሰላም ብያለሁ ያሬዶ ሲስ እዮባ አንትሽ ዲያቆን፣ እንዴት አደራችሁ? እንዴት ዋላችሁ? ምናምን አለን አለን። እግዚአብሔር ይመስገን። ፕሮስኪ እዮባ መቼ ነው ሳይበሳጭ የሚወጣው? በሊ ሁሌ እንደተበሳጨ ይገባል፣ እንደተበሳጨ ይወጣል። አይ በሊ ደግሞ ሚስኪን ነው። በነገራችን ላይ ሚስኪን ወንድማችን ጸሎት ያስፈልገዋል፣ ጌታ ይርዳው። የሚገርም እኮ ትላንትና እኮ አውርተን ነበር እኮ በቃ እንደገባ እንደዚህ አጓጉል ኮሜንት አትጻፍና ከወንድሞች ጋር የምትፈልገውን ጥያቄ እንኳን ካለ በጨዋነት ጠይቅ እና ግን እባክህ ብዬው ነበር ከብሎክ የፈተው ትላንትና። አሁን ትላንት ከብሎክ ፈትቼው ዛሬ ሊቦለክ ይሯራታል። እኔ እኮ ግራ የሚገባኝ ሱስ እኮ ነው፣ የመቦለክ ሱስ ከባድ ነው፣ ያቅነዘንዛል። ደግሞ እኮ ሀምሳ አካውንት አለው
የሱ ኮሜንቶች ስለሚታወቁ አምሳውንም ትዘጋለ። ምንድን ነው አሁን የተነሳው? በለጠ ያነሳው ሀሳቡን ነግሬያቸዋለሁ። ምናልባት መረዳት አለመፈለግ ካልሆነ በቀር ልክ መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ ጴጥሮስን አንተ ሰይጣን ብሎታል። አዎ ሰይጣንማ ተብሏል። ግን የምድርም ሰይጣን ነው ብላ እንደማትከራከረው ሁሉ እዛም ጋር ባደረበት ሲጠራ የምድር ሰይጣን ነው ልትል አትችልም። በነገራችን ላይ በጣም የአይምሮን አለመጠቀም ውጤት መሆኑ የምታውቁት እንደዚህ አይነት ነቀፋዎች ከአጠቃላይ የቤተክርስቲያኒቷ ትምህርት አንጻር ነው የትኛውም ነገር የሚታየው። ነገረ መላእክት ላይ ምን አይነት ትምህርት አላት ቤተክርስቲያን ነው? መሰረታዊ ነገር እሱ ነው። አካላዊ ናቸው ብላ ምታምን ቢሆን ከዛን እዛ ጋር ተጠመቀ ሲባል በቃ ከጅምሩም አካላዊ ነው ስለሚባል ችግር የለውም በዛ ልናምነው እንችል ነበር። ግን ከጅምሩ አካላዊ ናቸው ብለን አናምነው፣ መናፍስት ናቸው ብለን ነው የምናምነው። መጽሐፍ ቅዱስም እንደሚለው ማለት መንፈስ ደግሞ አይጠመቅም። ታዲያ ለምን እንደዛ አለ ከተባለ በግብሩ ጠራው። ሰይጣን ያደረበት እንደመሆኑ ልክ ጌታ ኢየሱስ ጴጥሮስን በዚህ መልኩ እንደጠራው ማለት ነው። ያለው ማብራሪያ ይሄ ነው። አይ እኛ እንደዚህ ማመን አንፈልግም ካላችሁ የራሳችሁ ጉዳይ ነው። የእኛ እምነት ግን እንደዛ ነው ባጭሩ። ጋዲ ብሮስኪ እንዴት ናችሁ? ሁላችሁም ሰላም ብያለሁ። ሲስ አንተሽ፣ ዲያቆን መኳንንት፣ ዮባ መዞሪያ ሬት፣ ዮኒ ወንድማችን፣ ናታን ላይመታችን ያላችሁ ሁላችሁም ሰላም አለን አለን። እግዚአብሔር ይመስገን። ናቱ አሁን ይሰማችሁ? ዮባ ይቀጥል። ይቅርታ። አይ ናቲን ነው አሁን የገባው። ይሰማል ነው ያልኩት። ይሰማኛል ዮሻ። የቅድም ያነሳ ነው ሀሳብ የአንተ እምነት አለ፣ ከዛን ደግሞ አንተ የምታምነውን የማያምኑ ሰዎች አሉ። እና ክፍተቱን ያመጣው ምን ይመስላል? ለምሳሌ በጥምቀት ላይ መረዳት የመረዳት ልዩነት ነው። ኢንተርፕሬቴሽን ላይ እንግዲህ ልዩነቶች ይኖራሉ። መረዳቱን የከፋፈለው የለያየው ምንድን ነው? ያው እኛ እንትን እንግዲህ ሁሉም ሰው መረዳት በሚችለው አቅም ነው የሚረዳው። እና የእኔና ያንተ መረዳት ሲለያይ የምንይዘው አቋም ይለያያል። አቋም ልዩነት ያመጣ አዎ አዎ አዎ። መጽሐፍ ቅዱስም እንደዛ ይፈቅዳል አይደል? እንደመረዳት ሲቆይሱን አለኝቱ ጋር እንደሚፈቅድ እንደመረዳት አቅማችን ከሆነ ምንረዳው ልክ ስንረዳው የክርስትና ትምህርት ይሄ ነው እያልን ነው የምንረዳው። ለምሳሌ አንተም የክርስትና ትምህርት ይሄ ነው፣ ጥምቀት ላይ ያለው የክርስትና ትምህርት ይሄ ነው ብለህ ትረዳለህ። በአንጻሩ ደግሞ አንተ የማያምነው የክርስትና ትምህርት ይሄ ነው ብሎ ያምናል። የክርስትና ትምህርት ግን የቱ ነው? ያው የክርስቲያን ትምህርት ብዬ ነው እኔ የተረዳሁት። ለምሳሌ የጥምቀት ለድነት ያስፈልጋል ያልኩት እኔ በእኔ መረዳት ይሄ ነው የክርስትና ትምህርት ብዬ የማምነው። ሌላ መረዳት ደረጃ ላይ ደግሞ ሌላ ሰው ደግሞ መጥቶ አይ እኔ የተረዳሁት እስከዚህ ነው የማውቀው እዚህ ድረስ ነው የክርስትና ትምህርት ይሄ ነው ሊለኝ ይችላል። የትኛው ነው ልክ ታዲያ? እሱም የተረዳሁት ይላል፣ አንተም የተረዳሁት ትላለ። አንተም የክርስትና ትምህርት ትለዋለ፣ እሱም የክርስትና ትምህርት ይለዋል። ከዛን ትክክለኛው ግን የቱ ነው የሚሆነው? እንግዲህ መጽሐፍ ቅዱስ ላይ እኩል ጥቅሶቹን ሁሉንም እኩል እንስማማና ኢንተርፕሬቴሽን ላይ ደግሞ ስንለያይ እኔን ከጠየከኝ እኔ ነው ልክ ነው የምልህ። አሁንም ሁለት የተለያዩ ሀሳቦች እኩል እውነት አይሆኑም። ትክክል። የእኔም ጥያቄ እሱ ነው ናትሻ።
ሁለት ሐሳቦች አሉ የሚቃረኑ ማለት ነው ተቃራኒ ሆኑ መጽሐፍ ቅዱሱ ከሁለት አንዱ ነው የሚሰጠን ስለዚህ ጥያቄው ምን ይሆናል ከሁለት አንዱ የትኛው ነው ልክ የሚል ጥያቄ ይመጣል ከዛን መልሱ ምን ይሆናል መጽሐፍ ቅዱስ ያለው ትለኛለህ መጽሐፍ ቅዱስ ያለው የምትለው ግን አንተ በተረዳህበት መልኩ ነው እንደዚሁም እሱ መጽሐፍ ቅዱስ ያለው ይልና ወይ መጽሐፍ ቅዱስ ያለኝን ብሎ ግን እሱ በተረዳው መልኩ ይነግረኛል ስለዚህ አንድ ለምሳሌ ወደ ክርስትና የመጣ ሰው ለሁለታችሁም ጥያቄ ቢያቀርብ አንተም እሱ ይሄ ነው ትሉታላችሁ ሁለታችሁ ምንድነው የክርስትና ትምህርት ይሄ ነው ትሉታላችሁ ማስረጃ ስትጠይቁ ሁለታችሁም ጥቅስ ትጠቅሳላችሁ ስታብራሩ ሁለታችሁም በገባችሁ መልኩ ታብራራላችሁ ትክክለኛ የክርስቶስ ትምህርትን ግን ምትለየው በመንድነው ትክክለኛውን ትምህርት ምትለየው በመንድነው የኔ ነው በማለት ነው ከሆነሱም የኔ ነው ይላል መንፈስ ገለጸልኝ በማለት ነው ከሆነሱም መንፈስ ገለጸልኝ ይላል በመንድነው ይሄ ነው ብለህ ልታስረዳው የምትችለው አንተ ቀድም እንዳልኩ ነው ይብሻ የጋራ መጻፍን ያለን እንጂ የጋራ መረዳት የለንም ስለዚህ ለኢንተርፕሬቴሽን የሚሆን ሬፈረንስ የለንም ለኢንተርፕሬቴሽን የሚሆን በቃ ይሄው በዚህ የሚዳኝ የለም ማለት ነው ትርጉምን የሚዳኝ የለም በባጭሩ ትርጉም ምንድነው ትርጉም ካልተዳኘ ታዲያ በመንድነው ትክክለኛው ትምህርት የሚታወቀው አልኩ እኮ አሁንም ትርጉም በቃ የመጨረሻኛ ያለን ነገር አሁን ጽሑፍ አለ ኦሬዲ የተጻፈልን መጽሐፍ ቅዱስ አለ ከዛ በኋላ ደግሞ ትርጉም አለ አይደል ያንዳንዱ ጽሑፍ ይተረጎማል በቃ የመጨረሻ ያለን ማስረጃ ጽሑፍ ነው ከጽሑፍ አልፎ ግን ትርጉም ላይ እንግዲህ እግዚአብሔር ነው የሚያውቀው ትክክለኛ ማለት ነው አንያን ተነስቼ አሁን ፕሮቴስታንቲዝም ውስጥ ትክክለኛውን የክርስትናን ትምህርት ማወቅ ይከብዳል ብዬ ብል ስህተት ሆናለሁ? ትክክለኛ የክርስትናን እንትን ማወቅ? ትምህርት ማወቅ ይከብዳል ብዬ ብል ስህተት ሆናለሁ? እንግዲህ ሁለት ሐሳቦች እስካሉ ድረስ አንዱ ትክክል ነው አንዱ ደግሞ ስህተት ነው እና ወይ ታቋለው ወይ አታቆም በትክክለኛው ሳይድ ኮንክ ትክክለ በትክክለኛው ትክክል ባልሆነ ሳይድ ከቆምክ ትክክል አይደለም ስለዚህ ሙሉ በሙሉ ድፍን ማድረግ አይቻለም እንደሱ ለምን አይቻለም ለምሳሌ በትክክለኛው ሳይድ ከቆምክ ትክክል ትሆናለህ ስትለኝኮ እኔ የመዘንኩ ያለሁት ከምን አንጻር ይሆናል ማለት ነው እኔ ከቆምኩበት መሰረት አንጻር ያወራው ነው ማለት ነው ለምሳሌ ካንተ ጋር ተሰልፈ አዎ ናቲ እንደሚያምኑ ነው ማምኑ ልክ ነው ቢይብል እኔ እንዳንተ ምታምኑን በማመኔ ነው ካንተ ጋር የቆምኩት እንጂ መጽሐፉ መርቶኝ እኮ አይደለም ትርጉማችን ስለተስማማ ነው አንድ ሳይድ የተሰለፍ ነው ስለዚህ ሁሉም ከቆመበት ሳይድማ ይሄ ነው ልክ የሚል ከሆነ ሁሉም በቆመበት አንግል ልክ ሆኖ ይከተላል ማለት ነው እኔ ያልኩት ግን ምንድነው ፕሮቴስታንቲዝም ውስጥ ትክክለኛው ትምህርት ይሄ ነው ብሎ አፍን ሞልቶ መናገር አይቻልም ብናገር ስተት የሚሆነው ለምንድን ነው ምክንያቱም ነው አሁን አንተን እንኳን ስጠይቅ ትክክለኛው ትምህርት ይሄ ነው ብለህ ልትል አልቻልክም ከምን አንፃር ለሁለቱ ማስረጃ የሚሆን ነገር ጠቅሰ ልትናገር አልቻልክም ከዛ ይልቅ ምንድን ነው ያረከው ናቱ አንተ ምታምነው እኔ ማምነው የእግዚአብሔር ቃል ነው ብያሰብኩት እሱን ስለሆነ ነው አልክ ስለዚህ አንተ ራስህ በመታመነው መልኩ ነው ትክክለኛ ያልከው እንጂ ሌላ የተቀስከው ምንም አይነት ማስረጃ የለም አንተ ከመጻፉ የተረዳኸውን ማለት ነው በአንጻሩ ያኛው የሚመጣና እሱ የተረዳውን ይሄ ነው ልክ ብሎ ይናገራል ስለዚህ ትክክለኛው ትምህርት ይሄ ነው ብሎ ፕሮቴስታንቲዝም ውስጥ መናገር እንዴት ይቻላል እንግዲህ ትምህርቶች የመረዳት ውጤቶች እስከሆኑ ድረስ ፕሮቴስታንት ውስጥ ብቻ አይደለም የትኛውም ሃይማኖት ውስጥ መጽሐፍ ቅዱስ ቤዝድ ያደረገ ሃይማኖት ውስጥ ከዚህ የተለየ ነገር ሊኖር አይችልም ኢንተርፕሬቴሽን ስለሆነ ያንዳንዱ አቋም የመጽሐፍ ጉዳይ ስላልሆነ ማለት ነው መጽሐፍ ላይ እርግጠኛ ልንሆን እንችላለን በተወሰነ ደረጃ አተረጓጎም ላይ ግን ለራሴ እርግጠኛ ሆናለሁ እንጂ
እንደዚህ ጠቅላላ እንትን ማድረግ አልችልም። በኦርቶዶክስም እንትንም ሁሉም የኢንተርፕሬቴሽን በራሱ ነው በራሱ ነው እንትን የለውም ማለት ነው። አይ ተመሳሳይ ነው ተመሳሳይ ነው። ቤተክርስቲያን ልትል ትችላለህ፣ ትርጉም የምትሰጠን የምትዳኝን ቤተክርስቲያን ናት ልትል ትችላለህ። ግን ማያስኬድ ነገር ነው። ምኑ ነው ማያስኬደው? ቤተክርስቲያን ትዳኛለች የሚባለው ነገር ፈጽሞ አያስኬድም። ምንም እግዚአብሔር ካልዳኘ በስተቀር ቤተክርስቲያን ልትዳኝ አትችልም። ለትርጉም የሚዳኝ ለምን ትነጥላለህ እግዚአብሔር ከቤተክርስቲያን? ቤተክርስቲያን ማለት እኮ እነዚህ ግለሰቦች ናቸው አይደለ? የቤተክርስቲያን አካላት ናቸው አይደል? ግለሰቦች ናቸው ቤተክርስቲያን ያደረጓል። በቤተክርስቲያን ውስጥ ያሉ ምእመናን ናቸው ቤተክርስቲያን የሚባሉ የቤተክርስቲያንን ቤተክርስቲያን አሁን ያሉ ሰዎች ተሰባስበው ከዚህ በኋላ እንዲሁን ቢሉ እንቀበላለን ማለት አይደለም። ትውፊት አለ። ለሐዋርያቱ ዘመን ቅርብ የነበሩ አባቶችን ጨምሮ ያን ክፍል ምን ብለው ተረዱት የሚለው በቅዱስ ትውፊት በኩል ያ ይታያል ነው እንጂ በሸንጎ እየተሰበሰብክ ትወስናለህ ማለት አይደለም። ለምሳሌ ስለ አንተ ከኔ ይልቅ አንተን የሚቀርብ ሰው ነው በደንብ የሚያውቀው አይደል? ከኔ የተሻለ የሚያውቀው። ስለዚህ እኛ የምንሰጠው ቅድሚያ ያንን ነው ነው ዋናው ሀሳብ። ለሐዋርያቱ ቅርብ የነበሩ ከእግራቸው ስር ቁጭ ብለውም የተማሩ ሐዋርያን አበው አሉ። እነሱ ምን ብለው ተረዱት ነው። ለምሳሌ እኮ ለሮሜ ሰዎች ጳውሎስ ሲጽፍ አስቀድሞ ክርስትናን አስተምሯቸው ክርስትናን ለተቀበሉት የተጻፈላቸው። ለገላትያ ሰዎች እንደዛ ነው። ያን የተጠመቃችሁ ክርስቶስ ለብሳችኋል ምናምን ሲላቸው እኮ ስለተጠመቁ ነው። ወደፊት ይጠመቃሉ እኮ አይደለም። ክርስትናን ያውቁታል፣ ተሰብከዋል። የሚያውቁት ክርስትና በመጽሐፍ በኩል ደግሞ እንዲጸናላቸው ተሰጣቸው ነው። ልክ እንዲሁ አስቀድሞ ከሐዋርያቱ የተማሩ ቀጥሎም ደግሞ በዚህ ትውፊት ውስጥ ያሉ አባቶች ምን ብለው ተረዱት የሚለው ወደኋላ ሄደን እናያለን። ከዛ የተለየ እንግዳ የሆነን ትምህርት አንቀበልም። ፕሮቴስታንቲዝም ውስጥ ግን ይሄ የለም። ለምሳሌ አሁን አንተን እንኳን ስጠይቅ ምን አልክ? እኔ የተረዳሁት እንዲህ ነው አልክ። ከዛን እኔ በተረዳሁት እመላለሳለሁ አልክ። ከአንተ የተለየ ትምህርት ያለውም እኔ የተረዳሁት እንዲህ ነው ይልና ራሱ በተረዳው መልኩ ይመላለሳል። ከዛን ግን መሀል ላይ አንድ ሰው መጥቶ የማያምን ሰው መጥቶ ሁለታችሁንም ጠይቆ ትክክለኛ የቱ ነው ብሎ ቢል ማስረጃ ልሰጠው አትችልም። ይልቁኑ መረዳትን ትነግረዋለህ፣ መረዳቱን ያኛውም ይነግረዋል። ሰውየው መሀል ላይ ምን አይነት መረዳት ሊይዝ ይችላል? ልክ እኔ ቅድም እንዳያዝኩት ማለት ነው። ፕሮቴስታንቲዝም ውስጥ ትክክለኛው ትምህርት የጌታ ትምህርት ይሄ ነው ብሎ አፍን ሞልቶ መናገር አይቻልም ማለት ነው ብሎ ይመለሳል ማለት ነው። ከተረዳ አይናቱ ተረድቻለሁ። ግን ወደ ሐዋርያቶቹ ይቀርባሉ የምትላቸው ሰዎች የትኞቹ ናቸው እነማን ናቸው ብዬ ብጠይቅ ለሐዋርያቶቹ ቅርብ የነበሩ ሰዎች የሐዋርያቶችን አስተምሮ ትዊስት ያደረጉ የሐዋርያቶቹን አስተምሮ ያልተከተሉ ሰዎች አሉ፣ የተከተሉ ሰዎች አሉ። እንግዲህ የትኛው እንደሆነ ጉባኤያት ራሱ የዚህ ማስረጃ ነው እና በቀረበ እንዳልሆነ ማለት ነው። ያው አሪዮስም አባት ነው። አሪዮስም ለሐዋርያቶቹ ዘመን የሚቀርብ ሰው ነው። ሰባቱም አብያተ ክርስቲያናት በሐዋርያቶች የተቋቋሙ ናቸው። ግን የአስተምሮ ችግር ነበረባቸው። እርግጠኛ መሆን አትችልም ስለተጠጋ ማለት ነው። እርግጠኛ መሆን እንችላለን። በምንድነው እርግጠኛ የምንሆነው? በቤተ ክርስቲያን ነው። ለምን? ጌታ ኢየሱስ ክርስቶስ ስለ ቤተ ክርስቲያን የገሃነም ደጆች የማይችሏት የማትናወጽ እንደሆነ ሲናገር፣ ጳውሎስ ደግሞ ምን ብሎ ተናግሮላታል? የእውነት አምድና መሰረት ብሎ ተናግሮላታል። ታዲያ በዘመን ውስጥ ለሐዋርያቱ ቅርብ የነበሩት ውስጥ የሰዓቱ ሰዎች አሉ። እኔ ግን ሳወራ ምንድን ያልኩ የቤተ ክርስቲያን አባቶች። ያ ማለት ምን ማለት ነው? አባቶች ብዬ ስል እምነቱን ጠብቀው የኖሩትን አባቶች እንጂ የሳቱትን እያልኩ አይደለም። አሪዮስ አባቴ አይደለም፣ መናፍቅ አባት ሊኖረኝ አይችልም። ለዛም እኮ ነው ቤተ ክርስቲያን የለየችው፣ ያን ስህተት ትምህርት ይዞ መቀጠል ስለማይችል ማለት ነው። ነገር ግን ገባኝ ምንድነው? ነገር ግን
ዋናው ሐሳብ ምንድነው? ኖ ቀደምም ብለ ነበር በመሃል ሳረሰው ለምሳሌ ነው ትምርት የቀየሩም እኮ አሉ አልክ ማስረጃ ልታቀርባት ይችላል ናትሻ አይደለም ወደኋላ ሄደ ይቅርና አሁን አጠገብ ያለው ጥምቀት ለድህነት አያስፈልግም የሚለውን ሰው በማስረጃ ልትረታው አትችልም ምንድነው ልታረግ የምትችለው በጨረሻ ላይ ተከራክራችሁ ተዋይታችሁ ፕሮቴስታንቲዝም ውስጥ አንተም ባመንክበት ጸና እኔም ባመንኩበት ጸና አለው ብለ እጅ ተጨባብጠ ነው የምትለያየው እንጂ አይ ተሳስተሃል ብለ ልትለው አትችልም ለምን ካልከኝ አንተ ራሱ ልክ ነኝ ብለ ምትል የራስን መረዳት ስለሆነ ልክ እንዳንተሱም የራስን መረዳት ነው ልክ ነኝ ቢለው እንኳን ሄደ ወደኋላ አባቶች ላይ አይነሱኮ ስተዋል ልትል አትችልም ማለት ነው ብትል እንኳን ምን ሆኖ ይቀራል ያንተ የግላ መለካከት ሆኖ ይቀራል ሚዛን ምትሆነው ራስህ ነው ባንተ ሚዛንነት ከሆነ ደግሞ ብዙ ነገሮች ልክ አይሆኑ በእኔ ሚዛንነት ብዙ ነገሮች ልክ አይሆኑ ስለዚህ በራሱ ፕሮቴስታንቲዝም ሚዛን አለው ቢያላስብም አሁን ካወራ ነው ነገር አንጻር እንኳን ማለት ነው በፈለክበት ተመላለስ ስለሆነ ሐሳቡ ቀጥልናቱ ያው አሁን ያልከው ነገር ቀደም ያነሳውል ማስረጃ ያልኩ ምንድነው አብያተ ክርስቲያናትን ኢየሱስ ሲገመግማቸው ማየት ይችላል ይሄ ብቻ አይደለም ገላትያን ቀደም አንስተ ነበር ሐዋርያቶቹ እንኳን በህይወት ይያሉ የትምርት መጣመም እነ እስክንድሮስም ማየት ይችላል በሐዋርያቶቹ ዘንድ ወቀና የነበራቸው ትምርት እንግዳ ትምርት በቤተ ክርስቲያን ሲያራምዱ የነበሩ ከዛ እንዳልኩ ሰባቱ ናቢያት ክርስቲያናት ጋር ሄድ የኒቆላውያን ትምርትን እስኪያስገቡ ድረስ ቤተክርስቲያንን መርዟታል እንደገና ደግሞ ወደ አባቶች ስትመጣ የተለያዩ አባቶች ነበሩ አባቶች አሪዮስም የቤተክርስቲያን አባት እንደነበረ ማስረጃ ልሰጥ እችላለሁ ግን እንግዳ የሆነ ትምህርት ይዞ መጣ ይመለከተናል የሚሉ የቤተክርስቲያን አባቶች ተሰብስቦ ስህተት ነው ትምህርቱ ብሎ አወገዙት ሌሎችም ፋይት ያረጉት ነበር ነው ትክክል ነው ብሎ ደግሞ የተከተሉ ሰዎች ነበሩ እንደገና ሌሎችም ተነስተዋል እነዚህ ደግሞ ባብላጫው ድምጽ ሰው የሚያወግዙት ደግሞ ኬልኬዶ ላይ ደግሞ ቤተክርስቲያንን ይወክላል የሚለውን አስቀምጧል እናንተ ደግሞ እሱን ተቃሟችሁ ቤተክርስቲያን የወሰነችውን ውሳኔ ትታችሁ ወጣችኋል እንግዲህ የትኛው ነው ቤተክርስቲያን የወጣው ነው የቀረው ነው የትኛው ነው እውነተኛ አስተምሮ ያለው በዚህ ላይ ማንም ሰው እርግጠኛ ሆኖ መናገር አይችልም ቤተክርስቲያን እቺ ናት ትርጉም መሰጠኝ እቺ ናት ለማለት አትችልም ዮብሻ አሁን ምን ሆነ መሰለ አንደኛ በቤተክርስቲያን ውስጥ የሳቱ ሰዎች የሉም ወይ አልነበረም ጥያቄው የሳቱ ሰዎች ግን በምን ይመዘናሉ ነበር የተከስካቸው ነገሮች ለምሳሌ ጳውሎስ የሚገሰጻቸው ገላትያ ሰዎች የራእይ ላይ የተቀመጡት ሰባቱ ቤተክርስቲያናት መሪዎች የቤተክርስቲያኖች አለቆች የሚገሰጹ የተገሰጹት እኮ የጸና የቤተክርስቲያን ትምህርት ስላለኩ ቋሚ ትምህርት ስላለን ይገሰጻቸው ቀደም ምን ብየ ነበር ሐዋርያቱ ሲገስጹ ቋሚ ትምህርት ስላለ ገስጸዋቸዋል አሪዮስ መጥቶ ሌላ ትምህርት ሲያመጣ ቋሚ ትምህርት ስላለ አባቶች ያንተ እንግዳ ትምህርት ነው ብለው ለይተውታል አንተ ግን አልኩኩ ከሐዋርያቱ የሚለየው ፕሮቴስታንቲዝም ይሄ እንግዳ ትምህርት ነው ይውጣልኝ ማለት አትችልም ለምን ካልከኝ ሚዛን የለህም ሚዛናቹ ምንድነው ራስ ማለት ሚዛን ተደርጎ የሚታሰበው የግል አመለካከት ነው ያንተ አመለካከት እንደ ሚዛን እኔ ተረዳሁት ብለ ከመጻፉ ተረዳሁት ያልከውን ማለት ነው ያ በራሱ ሚዛን መሆን አይችልም ምክንያቱም ለመዘን ያልከው ሰው የራሱ ምን ስለሚያደርገው እሱ ራሱ በራሱ አመለካከትና ትርጓሜ መልሶ ምን ያደርጋል አንተን ይመዝናል ስትመዛዘን ተኖራለህ እንጂ የፕሮቴስታንት ትምህርት ይሄ ነው ብለ ልታሳይ አትችልም ትክክለኛው ትምህርት በነገራችን ላይ ፕሮቴስታንቲዝም ውስጥ ማለት ነው ማንንም ተነስቶ ትክክለኛው ትምህርት ይሄ ነው ብሎ ደፍሮ ፕሮቴስታንቲዝምን ወክሎ ማውራት አይችልም ሊችል የሚችለው ምንድነው እኔ ተረዳሁት ይሄን ነው ብቻ ነው ሊል የሚችለው ማለት አይ አይደለም አጠቃላይ ፕሮቴስታንቲዝም ይሄ ነው ትክክለኛው የምንልበት ዶክትሪን አለን የሚል ሰው ካለ ግን ለመስማት ዝግጁ ነኝ ከዛን የኬልቄዶንን አንስተሃል የኬልቄዶን ጉባኤ ፖለቲካ ያመጣው
ፕላስ ደግሞ ትክክል የሆነ ጉባኤ ነው ብለን አናምንም። ስለዚህ ጉባኤውን ያደረጉት ናቸው ከቤተ ክርስቲያን ስርዓት ወጥተዋል ብለን እናምናለን እንጂ እኛ አይደለንም የሚወጣነው። ምክንያቱም ከጅምሩ ጉባኤው ቤተ ክርስቲያንን የሚወክል ጉባኤ አልነበረም። ፕላስ ደግሞ ከጥንት የመጣውን ትምህርት ያስቀጠለ ጉባኤ አይደለም። እና ሌሎች እናነሳቸው ብዙ ያን ጉባኤ ማንቀበላቸው ብዙ አይነት ነገሮች እንዳሉ ሆኖ ነገር ግን ያ ጉባኤ እንኳን የሚወክለው ፕሮቴስታንቲዝምን አይደለም። ያ ጉባኤ እንኳን ለምን ከተባለ ያ ጉባኤ እንኳን ሲሰባሰብ እንዳቀመውም ቢሆን ቋሚ የሆነ ነገር ይዞ በዛ ለመመዘን አይነት ነገር ሲሞክር ታያለ። ይሄን እንኳን እናንተ ፕሮቴስታንቲዝምስ ማረግ ስለማይቻል ያ እንኳን እኔን ይወክለኛል ማለት አይቻለም ነው። እና መጀመሪያ ያነሳሁት ሐሳብ ፕሮቴስታንቲዝም ውስጥ ለምሳሌ የናቲ እምነት አለ፣ ጥምቀት ለድህነት ይላል። ኖ ጥምቀት ለድህነት አይደለም የሚልም ደግሞ አለ። ከሁለት አንዳቹ ልክ የሆነ የትኛው ነው ብለን ብንል በምንድን ነው የምታስረዱት ነው? በምንድን ነው ልክን የምታሳየኝ ሲባል አይ እኔም በተረዳውበት እመላለሳለሁ አልከኝ፣ ያኛውም በተረዳበት ይመላለሳል። ስለዚህ ፍጻሜው ምን ይሆናል? አዲስ የመጣውንም ሰው በተረዳህበት ተመላለስ ብለህ ትሸኘዋለህ እንጂ ትክክለኛው ትምህርት ፕሮቴስታንቲዝም ውስጥ ይሄ ነው ብለህ እንደው አፍን ሞላ አድርጎ ለመናገር አይቻልም። ላነሳ የፈለግኩትም ሀሳብ እሱ ነው። ምናልባት የረሷቸውም እንትን ያላልኳቸውም ነገሮች ካሉ ወንድሞች የሚያንሱት ረጅም ጊዜ ምን ላለመያዝ ናትሻ ፓስተር አመሰግናለሁ። ደግሞ ወይ ወይ ዮብሻ አረ አረ እንደ ቀላል እንደ ትንሽ ሁለት አቁጣ ነው ዮብሻ። አረ በጣም ከባድ ነው። የሆነ ቀን ተገናኝተን ማኪያቶ ጋብዥ ካልተወጣሁት ከባድ ነው። በደስታ ዮብሻ። ምንድነው መሰለ ዮቢ፣ የእናንተ ቤተክርስቲያን ቤተክርስቲያን የያዘችው አቋም ለምሳሌ ኬልቄዶን ላይ የእውነተኛ የአባቶችን የቤተክርስቲያንን ትምህርት አላስቀጠሉም ለማለት ምንድነው ሊያስደፍር የሚችለው? ከዛ በፊት የቤተክርስቲያን አስተምሮ ተብሎ የተቀመጠ ኬልቄዶን ላይ የተካደ እውነት አለ ወይ? ለምሳሌ ከኢንተርፕሬቴሽን ውጭ የምታገኘው ኢንተርፕሬቴሽን ጉዳይ ላይ ልታገኝ የምችለው ለምሳሌ ከዛ በፊት ያሉ ኢኬሜኒካል የሆኑ ጉባኤዎችን ነው ማየት ያለብን፣ ቤተክርስቲያንን ሊወክሉ የሚችሉ ትልቁ ኒቅያ ነው። ኒቅያ ላይ የተባለ ኬልቄዶን ላይ የተካደ ነገር አለ ወይ? ቤተክርስቲያንን ይወክላል የሚባል አቋም የተያዘው በጉባኤ ነው። ከሐዋርያት ትክክለኛው ሐዋርያቶች ውጪ ከዛ ቀጥሎ በመጣው የክርስትና ጉዞ ላይ ግለሰቦች በራሳቸው አባትነን የሚሉ የራሳቸውን አተረጓጎም ሊሰሩ ይችላሉ፣ ኮሜንተሪ ሊጽፉ ይችላሉ። የተወገዙ አሉ፣ ቅድም ኤሬስን አንስተናል። ሌሎችም ደግሞ ተቀባይነት አግኝቶ ደግሞ በህዝብ መሀል እንትን የነበራቸው አሉ። እንደ ቤተ ክርስቲያን ግን ይሄ አስተምሮ ነበረ፣ ኬልቄዶን ግን ገልብጠዋለች፣ ይህንን አፍርሰዋለች የምትለው የተቀመጠ ቤተ ክርስቲያን ያስቀመጠችው ነገር የለም ከመጽሐፍ ቅዱስ ውጪ ማለት ነው። እንደዛ ስለሆነ አይ የእኛ ቤተ ክርስቲያን ልትዳኝ ትችላለች ኢንተርፕሬቴሽን። ለምን? ከጥንት ጀምሮ የመጣውን ኦራል ትራዲሽኑን ይዛለች ማለት አንችልም። ኦራል ትራዲሽኑን የሚወክለው የትኛው ነው? ኢንተርፕሬቴሽን መቼም ኦራሊና በጽሁፍ ነው ሊኖር የሚችለው። ያንን ቤተ ክርስቲያን ከሐዋርያቶች በኋላ ያስተላለፈችው ሲወረድ የመጣ ኦፊሻል የሆነ ነገር ሪከመንድ ያደረገችን ነገር የለም። ሁሉም ለራሱ መርጦ መውሰድ ነው። ፕሮቴስታንትን በደንብ ተናግረዋል። እውነት ነው፣ የፕሮቴስታንት ብዙ ስለሆንን ብዙ አይነት አስተምሮች ይኖራሉ፣ ምንም እንኳን የጋራ የተወሰነ ነገር ቢኖረንም ማለት ነው። ኦርቶዶክስ ምናልባት ወጥነት ካላት የአስተምሮ ወጥነት ካላት ቤተክርስቲያኑ ተዋ ያስቀመጠችው ወጥ የሆነ አስተምሮ ካለ ወጥነቱ አፕሪሼት የሚደረግ ነገር ነው። ግን እውነት ነው ለማለት ግን ማን ነው የሚዳኛት? ማን ነው ቤተክርስቲያኒቷን እንደ ቤተክርስቲያን ሊዳኛት የሚችለው? ለቃሉ ትርጓሜ ቤተክርስቲያን ዳኛ ናት አልክ።
እነተኛ ቤተክርስቲያን ለመሆኗ ደግሞ ማን ነው ዳኛም ይሆናል? እነዚህን ጥያቄዎች አይመለሱምና ለዛ ነው መቀበል የምቸገረው ማለት ነው ይብሻ። እሺ ለነገሮች እናነሳለን አሁን የነሳው ነገር ላይ ግን ወንድሞች አይቀጠሉና በኋላ ላይ ይቀጥላሉ ነው። እሺ ዮ ቴንክ ዩ ናቲ። ወይ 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 አፖስቶ የጉባኤ ላይ ስታነሳ ነበርና ጉባኤ ኤፌሶን ሚያፈሳይት ነው ወይስ ደግሞ ዳይፈሳይት ነው የሚቀበሉት? የተወሰነው በቤተ ክርስቲያን አለ መቀፈዊት ቤተ ክርስቲያን የሚባለው እንግዲህ ሰርድ ፈርስትም ሰርድ ሰከንድም ሰርድም አለ መቀፈዊ ብለን ነው ምናምነው የምንቀበለው። ሰርድ ላይ የተወሰነው የትኛው ነው ማለት ቤተ ክርስቲያን አለ መቀፍ ሁሉንም ሰብስበው በደንብ አርጎ ኮምፔር ማድረግ ያለበት ይመስለኛል። አንድ እሱ ነው። ሌላው ደግሞ መንፈስ ቅዱስ አለ መቼም። መንፈስ ቅዱስ ለሁሉም የየራስ መረዳት ሰጥቶ አይከፋፍልም። ምክንያቱም የክርስቶስ ቤተክርስቲያን አንዲት ናት። አንዲት ቤተክርስቲያን መስርቶልን የተለያየ ሚስጥር ግን አይገልጥልንም። አንዲት የክርስቶስ ቤተክርስቲያን አለች እያልን ከአንዱ መንፈስ ጠጥተናል እያልን ግን የተለያየ የየራስ መረዳት የሚባለው ነገር ትክክል አይደለም። የየራስ መረዳት ካለማ ለምን ከአንዱ መንፈስ ቅዱስ እንጠጣለን? ለምን ከአንድ ምንጭ እንቀዳለን? እንዴት በአንዲቷ ቤተክርስቲያን እኖራለን? የየራስ መረዳት ከያዝን አንተን በምትረዳበት ቀጥል፣ የእኔ መረዳት ትክክል ነው፣ የእኔ መረዳት ትክክል ነው፣ መጽሐፍ ቅዱሱ ምን አለ ሳይሆን እኔ ምን ተረዳው የሚል ነው። አሁን የፕሮቴስታንቱ በጣም ብዙ ችግር ውስጥ የሚገቡት ማለት ነው። ሰው እኛ ምን እናምናለን? ለምሳሌ ሐዋርያ ከጌታ ሐዋርያት ተማሩ። የሐዋርያት ደግሞ ደቀ መዛሙርት አሉ እና እነሱ ደግሞ እያለ እያለ በቅብብሎሽ እኛ ጋር ደረሰ ብለን እናምናለን። ለምን ቢባል አንዲት ቤተክርስቲያን ስላለች፣ በክርስቶስ የተመሰረተች አንዲት ቤተክርስቲያን ስላለች፣ ክርስቶስ ራሱ የሆነላት አንዲት ቤተክርስቲያን ስላለች፣ እድፍና ነውር የሌለባት። መቼም እድፍ ሲባል ይሄ ቆሻሻው እድፉ ማለት አይደለም። መቼም እርግጠኛ ነኝ ይረዳዋል ብዬ አስባለሁ ፓስተር ስለሆነ ናተን። ጌታ የጌታ ቤተክርስቲያን እድፍ ከእድፍና ከነውር ከእርጅና የተጠበቀች ናት። የሚለዋወጥ ነገር የላትም ማለት ነው። እድፍ የተባለው ምንፍቅና ትምህርት፣ ክህደት ትምህርት የለባትም፣ በራሷ የለባትም። ምንፍቅና ሊያራምዱ የሚችሉ ሰዎች ይኖራሉ ይኖራሉ። እነሱ ግን በምን ይታረማሉ? በቤተክርስቲያኗ ትምህርት ይታረማሉ። ያለበለዚያ እንዴት መታረም ይቻላል? ለምሳሌ እኛ በአንድ ሰው በተሳሳተ ትምህርት ላይ እንዳለ በምን ይታወቃል? የእኔ መረዳት ብዬ ከሄድኩኝ የእኔ መረዳት ትክክል መሆኑ በምን ይመዘናል? በጭንቅላቴ፣ በእኔ ፍላጎት፣ በእኔ ዝም ብሎ ሀሳብ፣ እኔ ስለተመቸኝ? እንደዛማ ከሆነ ለምን ቤተክርስቲያን የሚለው ጽንሰ ሀሳብ አስፈለገን? ለምን አንዲት ክርስቶስ በሰማይም በምድርም ያሉ ተጋጥመዋል። የቤተክርስቲያኗም ራስ ኢየሱስ ክርስቶስ ለምን ተባለ? እናንተ ሁላችሁ አንድ አካል ናችሁ፣ አንድ ብልቶች ናችሁ ለምን ተባለ? በአንዱ በክርስቶስ አካል ላይ ለምን ብዙ ብልቶችንን ሁላችን ህብረት አደረግን? እዚህ ቆሮንቶስ ላይ እንደሚናገረው በብልቶች መካከል ህብረት አለ፣ አንድነት አለ እንጂ መለያየት የለም ይላል። ስለዚህ አንለስ ያ ብልት የተጣበቀበት አካል ሐሰተኛ አካል ከሆነ እሱን መመርመር ነው። እውነተኛ አካል ላይ የተጣበቀ ብልት ከሆነ ግን፣ እውነተኛ የሆን ግድ ላይ የተጣበቀ ቅርንጫፍ ከሆነ ግን በቅርንጫፎች መካከል መለያየት የለም። ምክንያቱም ምንጩ ሰጪው አንድ ስለሆነ አዳልቶ ለአንዱ ትንሽ ለአንዱ ትልቅ ለአንዱ ግራ ማጋባት ለአንዱ ደግሞ የሚባል ክርስቶስ አናቅ እና ይሄ የቤተክርስቲያን ጽንሰ ሀሳብን አይ ቲንክ በደምብ ክሊሊ መናገር አለባችሁ ያስባለሁ። አሁን ስትነጋገሩ ቤተክርስቲያን ምንድናት የሚለው እና ደግሞ የኬልቄዶንን ጉባኤ ከነ ኤፌሶን ከነ ኒቅያ ከነ ቁስጥንጥንያ የሚለየው ምንድን ነው? ምን ተፈጥሮ ነው? ኦኬ፣ እነዚህ ስራው ሲጀመር ዮባይ እንዲነሳ የምፈልገው እኔ እነዚህ ስራሳቸው በጉባኤ ላይ የተገኙት አባቶች እነማን ናቸው? ሪሊ አሁን እናታን ይቀበላቸዋል? ምክንያቱም እነዛ የተገኙት ጳጳሳት ናቸው፣ ዲያቆናት ናቸው። ኦኬ፣ ወደኋላ ሄደን ኤርሊ ቸርች ፋዘር ስናነብ እያንዳንዱ ነው ከሐዋርያት በቀብሎች ይዘው የክህነት ያለበት ነው። በቅዱስ ቁርባን፣ በቅዱስ ጥምቀት፣ በሚስጥራት ሁሉ የሚያምኑ ናቸው። በሚስጥራት የሚገኘውን የድህነት ህይወት የሚያምኑ ናቸው።
ስለዚህ ምንድን ነው እሱ? ለምንድን ነው አንዲት ቤተክርስቲያን ነበረች? እሺ ለምን አንዲት ቤተክርስቲያን ነበረች? ያቺ አንዲት ቤተክርስቲያን ኬልቄዶን ላይ ስትከፈል ጠፋች እንዴ? እንደዛ ከሆነማ ክርስቶስ የማይጠብቃት መንፈስ ቅዱስ የማይጠብቃት ቤተክርስቲያን አለች ማለት ነው። ከዛ በኋላ በቃ ተለቀናል፣ መረን ሆነናል ማለት ነው። እንደፈለጋችሁ ተረዱ። አንተን በመረዳት ሂድ፣ አንተን በመረዳት ሂድ። እረኛ የሌለ ሆነናል ማለት ነው። ክርስቶስ ደግሞ እኔ አልተዋችሁም ብሏል። እረኛችን ነው። እረኞች ደግሞ ሰጥቶናል አይደለ? ለምሳሌ ይችን ተናግሬ ላቁም። ቅዱስ ጴጥሮስን አምላካችን ኢየሱስ ክርስቶስ ጠበቶቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠበቶቼን ጠብቅ እና በጎቼን ጠብቅ ብሎ ሲሰጠው እኮ ዝም ብሎ ጨዋታ አይደለም፣ ቀልድ አይደለም። መጠበቅ ማለት ከራስ ምታት ከስጋ በሽታ ማለት ነው አይደለም። ጠብቅ የተባለው ምንድን ነው? ከምንፍቅናው የዘላለም ሕይወት ከሚያሳጠው ጥርጥር፣ ክፍፍል በአንዲት ቤተክርስቲያን ውስጥ ከሚመጣው ክፍፍል እሱ እረኛችን ነው። መልካም እረኛችን፣ እውነተኛ እረኛችን ደግሞ እረኞች ደግሞ ሰጥተናል። ያለ እረኛ ያልተወን ክርስቶስ እንዴት ነው ዛሬ እስቲ እረኛ ያለው በግ እንደፈለገ ሄደን እንዴ? እረኛ ካለን እንዴት እያንዳንዳችን የየራሳችን መረዳት እንይዛለን? እረኛው ይመራናል እንጂ አሁን እኮ እረኛ የለም። እረኛ የለም በፕሮቴስታንቱ እረኛ ስለሌለ ያም እንደፈለገ ራሱ ምረዙ፣ ይህም እንደፈለገ፣ ይህም እንደፈለገ፣ ይህም እንደፈለገ እንደፈለገ። ታዲያ እንደዚህ አይነት አስተምሮ ካለ የእግዚአብሔር ቤተክርስቲያን ውስጥ ለመኖርህ፣ አንዲቷ ቤተክርስቲያን ውስጥ ለመኖርህ፣ ትክክለኛው መንፈስ ቅዱስ ከአንዱ መንፈስ ቅዱስ ከሚቀዳበት የህይወት ውሃ ምንጭ ለመቅዳትህ በመልካሙ እረኛና በእውነቱ እረኛ፣ ይሄ ሌባው እረኛ አለ እና እውነተኛው ደግሞ መልካሙ እረኛ አለ። በመልካሙ እረኛ በአንዲቷ ቤተክርስቲያን በሰማይም በምድርም የሚታየውም የማይታየውም የተጋጠሙባት ክርስቶስ ደግሞ ራስ የሆነላት ቤተክርስቲያን ውስጥ ለመኖርህ ምንድን ነው ማስረጃው? ይህንን ፊገር አውት ሲያደርግ አንድ ሰው እንዴት ድኛለው? በአይ እኔ ዘላለም ሕይወት አለኝ ብሎ በምን የሚናገረው ቃል ትክክለኛ እግዚአብሔር ቃል ለመሆኑ ስለጠቀሰ ብቻ? ለመጥቀስ እኮ ሰይጣንም ይጠቅሳል ጥቅስ። በማቴዎስ ወንጌል ምዕራፍ 4 ላይ እንዳየ ነው ጥቅስ ጠቅሷል እኮ ሰይጣን እግሮች እንዳይሰናከሉ እያለ ጥቅስ መጥቀስ ነው እንደ ትክክለኛ የክርስቶስ ቤተክርስቲያን ውስጥ የሚያስኖረው። ምክንያቱም ሰይጣንም ይጠቅሳል። እምነት ብቻ ልክ ያዕቆብ እንደነገረን ማመንማ ሰይጣንም ያምናል ተብሏል፣ ይንቀጠቀጥማል ተብሏል። ስለዚህ የትኛው እምነት፣ የትኛው ጥቅስ፣ የትኛው ትምህርት እና እነዚህን ሁሉ በደንብ ኮንሲደር አድርጎ ማውራት ያስፈልጋል ብዬ አምናለሁ። ይቅርታ አረዘምኩባችሁ። እግዚአብሔር ይስጥልኝ። ቃሎት ያሰማልን። ደግሞ ቃሎት ያሰማልን። ያው የተነሳው ላይ አንድ ሁለት ሀሳብ ልስጥ። ረጉት መልእክታትን ጽፎ ዮሐንስ መልእክትን ስትመለከቱት አንደኛ ዮሐንስ ሁለተኛ ዮሐንስ ምዕራፍ አንድ ቁጥር አንድ ጀምራችሁ ስታነቡት ይሄንን ነው፣ መንፈስን ሁሉ አትመኑ፣ በስጋ እንደመጣ የማያምን ቢኖር እርሱ ከአጋንንት እንደሆነ ያንን ያስቀምጣል። ይሄ ለማን ነው የተጻፈው? ለነዛ እንዲፌንድ ለማድረግ የምንፍቅና ትምህርቶች። ኦኬ፣ ያ ከሐዋርያት ውስጥ ደግሞ ከሐዋርያት ስር የተማሩት የነበሩት እነ ኢራኔስ እናገኛ፣ እነ ፖሊከርፕ፣ እነ ትልልቅ የቤተ ክርስቲያን አባቶች፣ የሰመርንያን ቤተ ክርስቲያን መሪ የነበረ እነ ፖሊከርፕን እናገኛለን። እነዛ አባቶች ደግሞ ቤተ ክርስቲያንን በትምህርት ያንን የተቀበሉትን ትምህርትን እያስተላለፉ ነው የሚሄዱት ማለት ነው። ሶ ምንድን ነው ቤተ ክርስቲያን እስከ ዛሬ ድረስ ማለት የትኛውም አባት የሚጠቅሰው በነገራችን ላይ ከተማሩት ነው። አሁን ለምሳሌ ኢራኔስ በነበረበት ወይም ደግሞ አግናጢዮስ በነበረበት ከማን ነው የሚጠቅሰው? ከሐዋርያት እየተማረውን ነው። ሪሊ ከስር ቁጭ ብሎ የተማረው ነው። ዶሴቲዝምንም እሱ ኢቭን ዲፌንድ ሲያደርግ ነበረ። ኖስቲኮችን ዲፌንድ ሲያደርግ ነበረ። ማ አግናጢዮስ የማን ተማሪ? አብሮ የነበረ በነገራችን ላይ በእድሜም ከሐዋርያት የማይተናነስ ነው። በሐዋርያት በነበሩበት ጊዜ እንግዲህ 36 ኤዲ እስከ 70 ተብሎ የሚነገርለት እስከ መቶ የሚነገርለት ማን ነው? አግናጢዮስ ነው። ሰው ሐዋርያት በነበሩበት ጊዜ የነበረ ነው እና ከዛ አንጻር ያንን ትምህርት ደግሞ ይዞ ያስቀጠሉ አሉ።
በሐዋርያት በቀረበ አው በዛ ነው ሁለት ሐሳብ አይኖርም ማለት ነው። ሜቢ ናታን ከመጣ መቀጠል እንችላለን። ፓስተር ናታን ካሉ ከዲያቆን መኳንንት ጋር ጀምራችሁትን ብትጨርሱ አሪፍ ነው። ናቴ ያለ ሚዩት ነው። ሜቢ ይቅርታ፣ መንገድ ላይ ስለወጣሁኝ ድምፄ እንዳይረብሻችሁ እየሰማሁ ነው። እሺ፣ ሜቢ ሌሎች የሚገቡ ከሆነ ዲያቆን፣ አንድ መታሰብ ያለበት ነገር እነ አሪዮስ እነ ንስጥሮስ ሌሎችም በዘመናት የተነሱ የክህደት ትምህርቶችን ያስተማሩ አባቶች በምን ተመዝ መመዘኛ ከሌለ በምን ተመዝ ነው ስህተት ትምህርት እንዳስተማሩ ታወቁ። መመዘኛው ከሌለ መወገዝ እኮ አያስፈልግም ነበረ። ምክንያቱም ሁሉም የየራስ መረዳት ካለው ሚዛን የለም ማለት ነው። አሪዎስን ለማውገዝ ሚዛን ያስፈልጋል እኮ። ሚዛን ባይኖር እኮ አሪዎስ ትክክል ነው። ስለዚህ አሪዎስን ትክክል አይደለም ያስባለው ትምህርት ከየት መጣ? አሪዎስን ትክክል አይደለም ተብሎ የተጠቀሰለት ጥቅሶች፣ ትምህርቶች መቼም ሐዋርያት አልነበሩም አጠገብ አይደል? ሐዋርያት በስጋ ነበሩ። ጳውሎስ ነበር እዛ ጉባኤ ላይ፣ ኒቅያ ጉባኤ ላይ ጳውሎስ ነበር፣ ኒቅያ ጉባኤ ላይ ጴጥሮስ ነበር። ከየት መጣ መመዘኛው? እንደዛ ከሆነማ አሪዎስን መቀበል አለብን ማለት ነው። የአሪዎስማ ምክንያቱም አሁን በፕሮቴስታንቱ እሳቤ ሁሉም የየራሱ መረዳት ይዞ ይቀጥል የሚል ከሆነ አሪዎስም ትክክል ነበረ። ሌሎችም የተነሱ በየዘመኑ የተነሱ የምንፍቅና ክህደት ያስተማሩ ጥቅስ እኮ ጠቅሰዋል። የሚገርመው መቼም ቁርአን አልጠቀሱ። አሪዎስ በጉባኤ ቦታ ላይ ተሰብስቦ ቁርአን አልጠቀሰም። ሱራ እንደዚህ ያለ ተፍሲር እንደዚህ ያለ አልጠቀሰም። መጽሐፍ ቅዱስ ጠቀሰ። እሱ ጥቅስ ጠቅሶ ግን ክህደት ነው ትምህርት ተባለ። ኦኬ፣ ስለዚህ የአሪዎስን ለማውገዝ የነበረው መስፈርት ሚዛን ከየት መጣ? ሚዛን ከሌለ፣ አንዲት ትምህርት ከሌለ፣ በሐዋርያቱ የመጣ ትምህርት ከሌለ፣ በቅብብሎች መሰረት ይዞ የመጣ ከሌለ፣ ልክ ጢሞቴዎስ ላይ እንደተናገረው ቅዱስ ጳውሎስ ለጢሞቴዎስ ለመንፈስ ልጁ እንደተናገረው ከማን እንደሰማ ከማን እንደተማርክ ታውቃለህ እንዳለው ጠብቅ እንዳለው ማለት ነው። ትክክለኛ ምንጭ ከሐዋርያቱ የተቀዳ ትምህርት አለ። ያ ትምህርት አይደል እንደ ሚዛን ነው እንጂ የየራስ መረዳት ትክክል ከሆነ ጉባኤው ስለምን አስፈለገ? እና እነዚህንም በደንብ ማጤን ያስፈልጋል። ባይዘው ለዚህ ነው ወደ ኤርሊ ቸርች ፋዘርስ ሄዶ ማየት ይጠቅማል የተባለው። ለዛ ነው ሚዛን አለ። ዝም ብለን መጽሐፍ ቅዱስ እጃችን ላይ ስላለን አሪዎስም አልዳንም፣ የአሪዎስ ሊቅ መሆን አላዳነውም። የአሪዎስ በጣም መራቀቅ ጥቅስ መጥቀስ ምናምን አላዳሉ። አሪዎስም እኮ ኢየሱስ ክርስቶስ ይላል እግዚአብሔር ይላል። መቼም ሙስሊም አልነበረም አሪዎስ። እግዚአብሔር ክርስቶስ ብቻ ማለቱ ግን አላዳነው። ስለዚህ ምንድን ነው ይሄ እነዚህ ሚዛኑ? ያ ሚዛንስ ጠፋ፣ በቃ አለቀ። እሱ ሚዛን ከሌለማ ታዲያ ማን ነው የሚድነው? ጥቅስ የጠቀሱ ሊድናል? የየራስ መረዳት ያዘው ሊድናል? አንድ የሚያደርግ መረዳት ከሌለ ልክ በቤተ ክርስቲያን በነዛ በሶስቱ ጉባኤዎች ላይ አንድ አድርጓቸው ያሰባሰባቸው ትምህርት አለ፣ አንድ አድርጓቸው ያሰባሰባቸው ምልከት አለ፣ አንድ አድርጓቸው ያሰባሰባቸው ሚዛን አለ። ከዛ ከህብረቱ የተለየ ትምህርት ስላስተማረ ነው የተወገዘው፣ መናፍቅ የተባለው፣ ከሃዲ የተባለው። ስለዚህ አንድ አድርጎ ያሰባሰባቸው ትምህርት ከጉባኤ በኋላ ተበተነ፣ አለቀ፣ ጠፋ። እንደዛ ከሆነማ መንፈስ ቅዱስ ከኛ ጋር የለም። እንደዛ ከሆነማ የጌታ ቤተክርስቲያን የለችም ማለት ነው። ስለዚህ በጣም ችግር ነው ይሄ የየራስ መረዳት ትክክል ነው የሚለው ነገር ወደማይሆን ክህደት ውስጥ ይከታል። ሌላ አሪዮሶችን እያበዛ ነው የመጣው። በቃ አለቀ። እነ ንስጥሮሳያንን እያበዛ ነው የመጣው እና ይህንንም በደንብ መታሰብ አለበት ብዬ አምናለው። እግዚአብሔር ይስጥልኝ ዲያቆን።
ያው ጋሎት ያሰማልን ኦፍ ኮርስ ምንድነው አላቅም ምን አይል እንዳነበበ ናቲ ያለ ከመጀመሪያ ቸርች ፋዘር ጀምረን ስናይ ትራንስፖርት ላይ ገባውና ልጨርስ ብዬ ነው ልጆች ያስገባው ስለሆነ ትምህርት ቤት ችግር የለውም። በቃ እስከዛ ሀሳብ እንሰጣለን። ሜይ ቢ ሌሎች ፕሮቴስታንቶችም ገስት ላኩና ምናልባት ከተቻለ ለቃሉ ዳኛ ቤተክርስቲያን ናት የሚለውን ጥያቄ ጠይቅ የነበረ ለቤተክርስቲያናት ዳኛ ማን ነው? ቤተክርስቲያን ለሚሉት ደግሞ ዳኛ ማን ነው የሚሆነው? ለቃሉ ቤተክርስቲያን ኢንተርፕሬቴሽን ዳኛ ከሆነች ለቤተክርስቲያኖች ደግሞ ዳኛ ማን ነው የሚሆነው? እሱን እየሰማው ስለሆነ ነሽ። እሺ፣ መልካም። ከመሰረቱ በነገራችን ላይ ከመጽሐፍ ቅዱስ ኢንተርፕሬቴሽን በፊት መጽሐፍ ቅዱስ ከመጽሐፉ በፊት ቤተክርስቲያን ነበረች ናት ማለት በዛ አንግል ነው የምትረዳው ወይስ እንዴት ነው? መጽሐፍ ቅዱስ ከመጽሐፉ ጽሑፉ ከመጽሐፉ በፊት ቤተክርስቲያን ነበረች ወይስ አልነበረች? ቤሊን ጠይቀው ናታን ትራንስፖርት ላይ ስላለ ኦኬ ቤሊን ጠይቀው ካረበሸ ቤሊ ያሬድዬ እንዴት ናችሁ? እግዚአብሔር ይመስገን። ታም እንዴት ነህ? ሁሉ ሰላም። ታችም ላይ የሚያላችሁ ሁላችሁንም ሰላም ብያለሁ። ቤል አንዳንድ ነገሮችን ሲጽፍ ነበርና መጀመሪያ እዛ ላይ ሀሳብ ከሰጠ በኋላ ምን ያ ነው እውቀቱና ትንሽ ላውራው። ትንሽ ቤል የተለያዩ ኮመንቶችን ሲጽፍ ነበርና የጻፍከውን ኮመንት ገብቶ ነው የጻፍከው ወይስ እጅን የጻፈው? አይ ገብቶኝ ነው። አሁን በመዳን ጉዳይ መዝሙርና አኬ ልዩነት አላቸው። እሱ አሁን ሰዶም ድኗል ብሎ ያምናል በብሉይ ኪዳን፣ አኬ ግን አያምንም። እሺ፣ ሌላ የለህም? መጠፋው መርዝ የለህም ሌላ? አይ ካልሆነ እሱ አለ እዚህ መልስ፣ ውሸቴን ከሆነ። እሺ እሺ፣ ቤሊ እውነተኛ ተናጋሪ ነኝ እያልክ ነው እና እመልስልሃለሁ። ሁለተኛ እውነተኛ እንድትናገር እንፈልገው በጣም ክሊር ማድረግ ስለሚፈልግ ሴናን ደሞዝ እየከፈልኩኝ ጴንጤዎች እንድትሳደብ እያረኩ ነበር። እኔ ቤሊ እንዲያው እውነት ስላል የአሁኑን መልስ ከአኬ ጋር በደህንነት ጉዳይ ትለያያላችሁ አትለ አንድ ቤሊ አንድ ወንድሜ መቼም ከሁለት ከአንድ ምላስ ሁለት ውሸት አይወጣም ማለት። ስለዚህ አንተ እውነተኛ መሆንን ለማወቅ የምትናገረው ነገር እውነተኛ መሆኑን ክሌም ለማወቅ እኔ በግሌ ከዛ መጀመር እፈልጋለሁ። ለሴና ብር ያሬድ ደሞዝ እየከፈላት ፕሮቴስታንት እንድትሳደብ አድርጓል ስትል ነበራል። ከአኬ ጋር በመዳን ጉዳይ ትለያያላችሁ። አሁን አንተ ሰዶም ድኗል ትላለህ እንደ ትልቅ ሰው። እንደ ትልቅ ሰው ነው ውሸት ነው ይሄ። አንዴ ያሬድዬ ማለት አሁን አንተኑም ሀሳቡን ዳይቨርት ተደረገ። ያሬድዬ ቆይ ይቅርታ፣ ቆይ አንድ ጊዜ ያሬድዬ ኖርማል አንደበታችንን እንዳያረግሰው ይሄ ልጅ አንዳንድ ጊዜ ሁሌ ስድብ ነው፣ ሁሌ ምን እንደሆነ አላውቅም አላማውና ከክርስትና የማይጠበቅ በቃ በጣም የወረደ ክርስቶስን ስትሳደቡ ቁጭ ብላችሁ ስትሳደቡ ክርስቶስን የምትውሉት እናንተ። ተመልሰ መቼም አትመጣ በዚህ እኔ ቦልክ ያለው ሲሳይ ለመጀመሪያ ጊዜ ሰው ቦልክ ያለው እዚህ ቤት ይቅርታ። በቃ ምን አይነት ብቻ አጋንንት ብቻ እንድትጸናወተው አላውቅም በጌታ። እስቲ እዩት፣ እስኪ ቢያንስ ፓስተር ናታንን እዩት። በስነ ስርዓት ነው የሚያወራው። በቃ የትምህርት ልዩነት አለ፣ የአስተምህሮ ልዩነት አለ። አንሰድበውም፣ አይሰድበንም። ቢያንስ እንደሱ እንኳን ብንወያይ ምን ችግር አለው? በጌታ በኢየሱስ በጣም ነው የሚገርመው። ጌታ ነው። ይቅርታ ያሬድ፣ ይቀጥል። አንደበትህን እንዳያረግ ሰው ብዬ ነው። ኖ ኖ፣ እኔ አይ እኔ መቼ እኔ የፈለገ ብሆን አንደኛ ልብ የምናደርሰው አይደለም፣ ሁለተኛ ደግሞ በአፌና በልቤ ስድብ የሞላ ሰው አይደለሁም። ግን መቼም አንድ ሰው ገብቶ እኔ ትክክል ነው የምናገረው፣ አንዴ በሱ ፍቃድ ሚት አድርግልን፣ እኔ ትክክል ነው የምናገረው፣ እኔ ስለ እኔ ቆምኩት የሚል ሰው ውሸት እየዋሸ እዚህ ጋር ደግሞ ቅዱስ ቅዱስ መጫወት ትክክል አይደለም። ምክንያቱም የእሱ ቅዱስ ቅዱስ የሚጫወት አሁንም ውሸት ስለሚሆን ማለት ነው። እውነት ስለ እውነትም ስለማይቆም
በጣም ልጠይቀው ስለምፈልግ ነው። እና ብዙ ጊዜ ያው ቢሳደባል ይተቻል ምናምን እና ለሴና ብር እየከፈለ ሴና ለምትባለታችን ያሬድ ደሞዝ እየከፈላት በዶላር እየከፈላት ጴንጤን እንድትሰድብ ጴንጤን እንድተች አርጓታል እያለ በየቤቱ ሲናገር ነበረ። እና ከታች ያሉትም ኢየሱስ ጌታ ነው አሜን ይሉ ነበረ። እና እውርን እውር ቢመራ ሁለቱም ተያይዞ ገደል ይገባሉ ይላል። ቆም ብሎ እንኳን የሚያስብ የለም። ቆም ብሎ እንኳን አረተው ይሄ ብናወር ነው ብልግና ነው ይሄ አጋንንታዊ። ምክንያቱም መክሰስ ከአጋንንት ነው፣ ውሸት ከአጋንንት ነው። እና ያለው የለም። እኔም እንደዚህ አይነት ሰው የሚያደርገውን ነው አይደለ የሚናገረው። አይ ቲንክ እንግዲህ በፕሮቴስታንቱ ዓለም እንግዲህ እሱ እያደረገው ከሆነ ወይ የተደረገ ልማድ ካለው ነው የልቡን እያወጣ ያለው። እና እዚህ መጥቶ ግን በቃ እንዲያው ቅዱስ ቅዱስ በቃ ሲያቆላምጣችሁ ምናምን በቃ በጣም ስለሚገርመኝ ነው። ሁለት ባህሪ አይነት ሁለት ምላስ ሸንጋይ አይነት ክርስትናዎች ያለው ክርስትና በቃ በጣም በቃ ወንጌል አይነኝ በሚል ሰው እና እግዚአብሔር ይርዳው። እንዲያው ልጸልዩለት ይገባል። በጣም ጭንቀታም የሆነ በጣም ውስጡ ጭንቀት አለው። ባይዘወይ በጣም ብዙ አካውንት አለው። በጣም በቃ በጣም ብዙ አካውንት ነው ያለው። በየአካውንቱ ይሳደባል፣ ይገባል፣ ይጮሃል። ይኖ ረግ ያለ መንፈስ የለውም። እና ኢቭን ፕሮቴስታንት እንደዚህ አይነት አሁን ናቴን ባየንበት በሌን ስተው አይገናኙ፣ ምንም አይገናኙ። እና እኔ በጣም የማዝነው የትልቅ ሰው ድምፅ ይመስለኛል ድምፁ፣ ግን እረፍት የለውም። በቃ በጣም የባከነች ሰላም ያጣች እረፍት ያጣች ነፍስ ናት። በየኮመንቱ የምትሳደብ በቃ 30-40 የሆነ ቲክቶክ አካውንት ከፍቶ በቃ መጨናነቅ እኔ ገርመኛል። ሰው ኖርማል ልብስ ለብሶ አሁን ቤሊ ኖርማል ልብስ ለብሶም ይሳደባል፣ ፒጃማ ለብሶም ይሳደባል። ምክንያቱም ከኛ ጋር ነው ሌሊትም ቀን። ባለፈውም ስናገር ነበር፣ በኖርማል ቀንም ገብቶ ይሳደባል። አሪፍ ልብስ ለብሶ የስራ ልብስ ለብሶ ይሁን፣ በማታም ደግሞ ሌሊት ላይ ፒጃማ ለብሶ ይሳደባል። በቃ እንደዚህ መጨነቅ መሰላም ማጣት። እዛ እኮ ፕሮቴስታንት ወንድሞች እኮ ቤት እኮ ትምህርት እያደረጉ እሱ እኮ እኛ ጋራ ነው። እዛ እኮ እንዲያውም ስለ ገርላት ነው የሚማሩት። በእርግጥ አይ ዶንት ቲንክ እሱ ቁጭ ብሎ እዛ መማር አይፈልግም። እኛ ጋ ይመጣል። ይመጣና ግን በቃ መሳደብ፣ መርበትበት፣ የማይጠቅም ስንፍና መጻፍ እና በጣም ልናዝነት የሚገባ ሰው ነው በሌ ማለት። እግዚአብሔር እንግዲህ ነፍሱን ያከመው ያረጋጋው። በኖርማል ልብስም በፒጃማ ልብስም ለብሶ ሰው ከመሳደብ ካለመረጋጋት እግዚአብሔር ያውጣው። እንዲ ወይን መናገር ስለፈለግኩኝ ነው። ወጣችሁ ነ ሲስ ተናገር ትንሽ። ሲስ አለ ተሜን ባይዘወይ ተከፍሎክ ነው እየተባልክ ነበረ። እሱን ሰምተህ ከሆነ በሌ በሌ ተሜም ተከፍሎክ ነው ቤተክርስቲያን ከፍላው ነው ትበተው ነበር። ምን አለ መሰለ ኖርማል ሰዎች ያላቸውን ነው የሚሰጡ። ገብቷል። ምንም እንትን አይ ሶሪ ው ያለውን ነው የሚሰጠው። ምንም የሚሰጥህ ነገር የለም። እና እኔ ፕሮቴስታንት ቤትም ሆኜ ሰጪ ነበርኩኝ። ኦርቶዶክስ ጋር ሆኜ ደግሞ የዘላለም ሕይወት ተቀብያለሁ። በቃ ይሄ ገንዘብ እንደምሰጣቸው ስለሚያውቁ ምንም ነው። ግን ደስ የሚለው ነገር ፍቅር አለ እዚህ ቤት። በጣም ፍቅር ሰጪዎች ናቸው። ያሬድዬ ከሀስከፐ ሁሉም ፍቅር ሰጪ ነው፣ ተንከባካቢ ነው፣ ሰው አክባሪ ነው። ባለባበስ አይተው ሰው አይንቁም። እውነት ክብር ክፍያ ከሆነ እውነት ነው። ክብር ሰጥተውኛል፣ አክብረውኛል። አክባሪያቸውን ስለሚያውቁ እነሱም ሰውን በሰው ልክ ያከብራሉ። እና ይሄ ነው እውነታው። ምን ሌላ እናውራ ወንድሜ? ምን አይነት መንፈስ ቅዱስ እንደሆነ አላውቅም። መንፈስ ቅዱስ ራሴ መግዛት መንፈስ ይለዋል መጽሐፍ ቅዱስና፣ መንፈስ ቅዱስን እንደ አምላክ ተቀብለው ራሳቸውን የማይገዙ ጌታ ምሕረት ያድርግላቸው። ያሬድዬ አምላካቸው አባይ መሆኑን ታውቃለህ አይደል? አባይ ማን ነው ደግሞ? የምር እኮ ነው የምልህ። አሁን ነው አሁን ቁጭ ብዬ ሳስብ፣ ዝም ብለህ የሆነ ቦታ ዞር ዞር ብለህ ስትሄድ አንደኛው የአንደኛው ሚስት
ከእሱ አልፎ ሚስቱን አልፎ ሲሰድብ ታያለ። አንደኛው ብሔሩን ጠርቶ ሲሳደብ ታያለ። አንደኛው እንትኑን ሰርቶ ሲሰዳደቡ ታያለና ጌታ ምን አይነት መታወርን የታወርኩት የነበረው እንዴት ነው ከዚህ ህይወት ያወጣየን ብዬ በጣም ነው እግዚአብሔር ማመሰግነው። ያሬድዬ ጌታን የግለሰቦች ህይወት መላ ወንጌላውያን አይወክልም። ተመስገን። ዝም ብለህ የማይሆን ነገር አታውቅም። እሺ በስ እንኳን ደህና መጣ። በሱ ይቅርታ ከሰደብኩኝ ምን ችግር አለው? ሰላም ብያለሁ። በሱ ሰላም። ግለሰቦችን ብንጠቅስ ጠቅሰን ኦርቶዶክስን መናገር እንደሌለብን ወደ ሌላውን ጠቅሰን ታውኩ። በቃ መምከር ነው የሚሆነው በሱ ፍቃድ። ወንድምህን ቤሊን መምከር ነው። እውነተኛ ሰው ከሆንክ አንተ እንዲያው እሱ እኛን አይወክልም ብለህ ከመሸፋፍህን ኮመንት ላይም እያየኸው ነው። በምንም ጊዜ በውስጥ ፎሎ አድርገው ነግረው ከሆነ ግን አንተ ያለባትን ቤተ እምነት እያሰደበብህ ነው። ስለዚህ እንደ ወንድም ናጠፋ እሱ እኔ ምንም ጥፋት አላየሁበትም። መዝሙር አንተ የምታምነውና ስለ ደህንነት ጉዳይ አንተ የምታምነውና አክሊል የምታምኑት ይለያያል አለ። በሱ ፍቃድ አዳምጥ። እኔ ሴናን ለመክፈሌ እንትን አለ ሪሲት አለ። እሱን ሲናገር አልሰማሁትም። ዛሬ በተናገረው ነው እኔ የምዳኘው። ሪሲት አለው ዛሬ እዚህ ላይቭ ላይ አልተናገረም። ለዚህ ውሸት ቆይ አንዴ ወንድሜ፣ ለዚህ ውሸት እሱ ምንም ችግር የለውም፣ ምንም አልተናገረም፣ ምንም አላጠፋም እያልክ ነው። ለዚህ ውሸት እሱ ዛሬ አልተናገረማ፣ አልተናገረም መዝሙር ዛሬ ያንን ተናግሯል። የቱን ውሸት ብዬ ልመን? የሰማሁትን ነው እኔ የማምነው። ዛሬ የሰማሁት አንተ በደህንነት ጉዳይና አክሊል በደህንነት ጉዳይ ያላችሁ አመለካከት የተለያየ ነው። አረ በሱ ፍቃድ ህሊናህን ካልቆጠቆጠ እኔ ምን ቸገረኝ? ለአንተ እና ለህሊና ስለዚህ ሁ አረ በሱ ፍቃድ በሰማሁት በሱ ፍቃድ እንዴ ዝም ብለህ ለማውራት እኮ አይደለም የገባው አይደለ? ስለዚህ በትምህርት እንዋይ። አንተ የት ነው ብረት የምታደርገው? የት ነው ብረት የምታደርገው? በሱ ፍቃድ ቸርችን ጠይቀዋል። ከይቅርታ ጋር መልስለት። እሺ። አቤት አቤት። እንትን ኔትወርክ ተቋርጦ ነበር። ምን አልከኝ? የት ነው ህብረት የምታደርገው? እያናገረኛል። የት ነው ህብረት የምታደርገው? ሙሉ ወንጌል። ሙሉ ወንጌል ነህ? በጣም ጥሩ። እሺ፣ የሰው ልጅ መዳኑን ያጣዋል ብለህ ታምናለህ? መዳኑን ያጣዋል። በኃጢአት ከተመላለሰ ያለ ንስሐ ከተመላለሰ እግዚአብሔርን ያመነውን በነፃ ያገኘውን ወንጌል ከካደ ያጣል ብዬ አምናለሁ። በክህደት ብቻ ነው እንጂ ዝሙት ቢሰራ ቢያመነዝር አያጣውም። ክህደት ክህደት ሁለት አይነት አለ። በልቡ ሊክድ ይችላል፣ በተግባር መጽሐፍ እንደሚለው በተግባራቸው በስራቸው ይክዱታል እንደሚለው በተግባር የክህደት ህይወት የሚመላለስ ከሆነ ፈቅዶ ኃጢአትን የሚያደርገው ከሆነ መዳኑን ሊያጣ ይችላል። ኦኬ። ዝሙት መስራት፣ ኃጢአት መስራት፣ በደል መስራት፣ ወንድምን መጥላት ክህደት ነው? ምን መሰለህ፣ የስህተት ጉዳይ ሳይሆን የቅጽበት ጉዳይ ሳይሆን ፈቅዶ የሚመላለስበት ከሆነ ያቀደም ያደርገው ከሆነ አይደለም። ማጥፋት ክህደት አይደለም፣ መሳሳት ክህደት አይደለም። በጣም ጥሩ። ሰው ዝሙት እየሰራ ዘረኛ እየሆነ ወንድሙን እየጠላ ሐሰት እየተናገረ እያማ ይሄ ሰው ይድናል? በቃ በክርስቶስ አምኛለሁ እያለ ቢኖር ይድናል? ቢኖር ለምትለው ጥያቄ መልስ እሰጣለሁ። ኑሮ ያ ከሆነ አይድንም። ግን ቢሳሳት፣ ግን ተሳስቶ ዝሙት ስለሰራ ደህንነቱን አያጣም። የቅጽበት ጉዳይ የድርጊት ጉዳይ ሳይሆን የኑሮ ጉዳይ ነው። በሚመላለስ ከሆነ በኃጢአት በክህደት የሚመላለስ ከሆነ ያ እምቢተኝነት ነው። በዛ መንገድ ድህነቱን ሊያጣ ይችላል። ግን ድንገት ስለተቆጣ፣ ድንገት ስለዋሸ፣ ወይ ድንገት ሐሜት ስላማው ዝሙት ክህደት ነው። በአመንዘር ክህደት ነው። ፕራክቲስ በተግባር በስራ መካድ ማለት በዛ በኃጢአት መመላለስ እየተመላለሱ መኖር ማለት ነው። በጣም ጥሩ።
ኃጢአት መስራት መዳን ያሳጣል። ንስሐ ካልገባ በኃጢአት መመላለስ መዳን ያሳጣል። ኃጢአት መስራት መዳን ያሳጣል። ኦ ኃጢአት አልገባኝም። ኃጢአት መስራት አንድ ኃጢአት ሰርተ ለምሳሌ ዛሬ እኔን አማኸኝ ልበል እና ስለኔ በጣም መጥፎ ነገር ተናገርክ፣ ዋሸህ እኔ ላይ። ከዛ በኋላ ለዚህ ጉዳይ ንስሐ አልገባህም። ኦኬ እና አንተ ትድናለህ? ያው የስተት ተሳስቼ ያደረግኩት ከሆነ እድናለሁ፣ ችግር የለውም። ግን በዛ ጉዳይ አምኜ ፈቅጄ ወድጄ ፈቅጄ በዛ እየተመላለስኩ ከሆነ የተግባር ጉዳይ ሳይሆን እንደነገርኩ ነው። መስማት ከፈለክ መረዳት ከፈለክ ቀላል ነው። በዛ ጉዳይ ላይ እየተመላለስኩበት ከሆነ አንተ እኔ ስታማኝ ሳታስብበት ነው እንዴ? ተሳስተ ነው የምታመኝ? እኔን የምታመኝ ስለ ወንድም ክፉ ነገር የምታውለው ተሳስተክ ነው? አዎ በሆነ ጉዳይ ሞቲቬት ሆኜ ወይ የሆነ በሆነ ጉዳይ ላማህ ይችላለሁ። ስለዚህ ማለት ፍጹም አይደለም። ሞቲቬሽን ካለ ኮምፕለክ ነው። ሆን ብሎ የሚያደርግ ሁሉ ሳይሳሳት ነው ማለት አይቻልም። ማንም ሰው የሚያጠፋውን ጥፋት ሆን ብሎ ነው የሚያደርገው። ሆን ብሎ ማድረግና ሆን ብለህ የምታደርግ ወንድሜ፣ ሆን ብሎ ማድረግና መሳሳት ልዩነቱን ንገረኝ። አሁን እኔ ሆን ብሎ ያደረገ ሰው ነው ደህንነቱን የሚያጣው አላልኩም። መመላለስ ነው ያልኩት። እያቀድክ ጥፋትህን ኃጢአትህን ሳትጠላው የምታደርገውን ስህተት ሳትጠላው ሁል ጊዜ ለመደጋገም ሬዲ ከሆንክ በአመፅ የምትመላለስ ከሆነ ደህንነትን ለማጣት እድል አለ። ነገር ግን ሆን ብለህ ቢሆን ተሳስተህም ቢሆን አንድ ወንድሜ ዝሙት ሰራ ወይም አመነዘርክ፣ ይህን ያረካው አንዴ ነው ግን ንስሐ አልገባበትም። ከዛ በኋላ ግን መልስ ያነታት አላረግከው። አንተ ትድናለህ? በዛ በአንዷ በሰራት ኃጢአት ንስሐ ባልመግባት ትድናለህ? ንስሐ ባትገባ ንስሐ ካልገባሁኝ ማለት ምን ማለት ነው? ንስሐ ማለት ኃጢአትን መጥላትና መመለስ ነው። ስለዚህ ጠልቼ ለመመለስ ዝግጁ ካልሆንኩኝ አመፅ ላይ ነኝ ያለሁት ማለት ነው። ስለዚህ አልድንም። አድርጌ ግን ኃጢአቱን ከጠላሁት ድጋሚ ላለማድረግ ልቤ ላይ ሀሳብ ካለ እድናለሁ። ንስሐ ያንተ ዲፊኒሽንና የኔ ዲፊኒሽን ይለያያል። አዎ ልብክ ላይ ኃጢአቱን መጥላት ብቻ ሳይሆን ለሰራው ኃጢአትም መጥላት ብቻ ሳይሆን ደግሞ አዝነህም በደለኛ መሆኑን አውቀህ ኃጢአተኛ መሆኑን አውቀህ ንስሐ መግባት አለብህ ወይስ የለብህ? አለብኝ። ኦኬ። ስለዚህ በደለኛ መሆንን ማወቅ ብቻ ሳይሆን በዛ ደግሞ ኃጢአትን ተናዘን ንስሐ ገብተህ ካልሆነ በጠቅር መዳንን ታጠዋለህ። አዎ እኔ ስለ ንስሐ ያለኝ እምነት ልክ ኃጢአቱን በምጠላ ሰዓት ላይ በዛ ሞመንት ላይ ከፈጣሪ ጋር ዳይሬክት አክሰስ ስላለኝ መገናኘት ስለምችል ንስሐ እገባለሁ። በዛ ሞመንት ንስሐ ማለት መመለስ የአቅጣጫ ዳይሬክሽን እንጂ የቃላት ጉዳይ አይደለም። ስለዚህ ይሄንን ጉዳይ ጠልቼዋለሁ ብዬ ሳስብ ተመለስኩ ማለት ነው። ያ ማለት በዛ ሞመንት ላይ መጥላትና በዛ ነገር መጸጸትና ማዘን አንድ አይነት ነው እንዴ? አንድ አይነት ነው። አዎ ከጠላሁ ተጸጸትበታለህ። አዎ ለምሳሌ የሰራውን ኃጢአት ጠላሁ፣ ወይን ይህን ማድረግ በጣም ያስጠላል አልክ፣ ግን ደግሞ በደለኛ እንደሆንክ ኃጢአተኛ እንደሆንክ እግዚአብሔር እንዳሳዘንክ ንስሐ አልገባህም፣ አልተናዘዝካትም ይችን ኃጢአትህን ትድናለህ? ጉዳዩ የመናገር ያለመናገር ጉዳይ አይደለም። እኔ እንደዛ ነው ማምነው። አሁን አንተ ያንተ ዲፊኒሽን እና የኔ ዲፊኒሽን ይለያያል። ያንተን ከሆነ የምትጠይቀኝ የኔ የምትጠይቀኝ የተሰራሁትን ጥፋት ከጠላሁት፣ ያ ማለት በዛ ሞመንት በዛ ቅጽበት ተመልሻለሁ ማለት ነው። ንስሐ መጥላቴ ንስሐ ለመግባቴ ማስረጃ ነው ለእኔ። ጠልሼዋለሁ ማለት ላደርገው አልፈልግም። ስማኝ ሳትናዘዛት ኃጢአትህን ዝም ብለህ ስለጠላሃት የሰራትን ኃጢአት ሳትናዘዛት ሳትናገራት ትድናለህ፣ ሳትናዘዝ ሳትናገር የሚል ማስረጃ ስጠኝ። አንተ ብቻ መጥላት በቂ ነው የሚል ማስረጃ ስጠኝ ከመጽሐፍ ቅዱስ። ስለዚህ አሁን ኤግዛክትሊ ወርድ በወርድ አንተ እንደምትለው ላገኝ ይችላሉ ላላገኝም ይችላሉ። ከየት እንዳመጣው አንተና የምታውቀው እንደሚ። ስለዚህ አንተ ጥቅስ ስጠኝ።
ሬዲ የጠቅሱን ገብቶ ሊያወጣ ነው። አዎ እየጠበቁት ነው እንግዲህ። እስከዛ ታብታብ አድርጎ ወገኖች፣ ታብታብ እናድርግ። ሲሳውራ እስከዛ ረዝም አልክ እንዳይጥለን ሲሳይ እኮ ይሄኔ ረስቶናል። እየነዳ ነው የሚሆነው። ስልኩን አስቀምጦ ተሜ ቤተሰብ እንዴት ነው? ልጆች ሰላም ናችሁ? አርም ያሬዲ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ በቅርቡ እንገናኛለን። ያው ወገቡን ታጠቃርክ። አረ በጣም እኔ የአጃቢነት ቦታ አመቻችቻለሁ። ኦልሞስት እየጨራረስኩኝ ነው። እንግዲህ እንደ እግዚአብሔር ፍቃድ እንገናኛለን። ሰይዳለን ያሬዲ አለ ዝግጁ ነው። ኮመንት ልክፈትላቸው። በውስጥ የሚገርም አንዳንድ ሰዎች በሬ እኔ ልግዛ ይላሉ። በጣም ያሳውቅኝ ብታይ፣ በሬ፣ ዶሮ፣ እንቁላል እኔ ይችላሉ ይላሉ። እና ፍቅራቸው የፍቅራቸው ነው። በእርግጥ ያው ለመምህራቸውማ ግድ ነው ትላለህ። ከዛ በኋላ ፍቅር መስጠት ያሬድዬ ብቻ ሚል ልጅ ሚውት አድርጉት በጌታ የልጅን በለጠ ግን ለምደ የምትረብሸው በቃ መቶ ነው እኮ ሀሳብ ለመስረቅ ነው። እና ይገርማል እቤት ራሱ ስራ ካለ መጥቼ ልስራ፣ እኔ ባለሙያ ነኝ፣ እኔ ጥብስ ጎበዝ ነኝ፣ እኔ ኬክ ጎበዝ ነኝ። በጣም ነው በቃ የሚያሳዝኑ ዘታይ ፍቅራቸውና፣ አይ እኔ ምንም አልፈልግም በቃ እግዚአብሔር ከረዳኝ በቃ ባለው ነገር እንደዚህ እናደርጋለን ስል ብኖ ምና በቃ የግማሹ ኧረ ንቀሄን ነው እኔን በቃ አንተ ይሉኛል። ስትመጣ ግን ቀድመ ንገር ነው ያሬድ፣ የቢያንስ አንድ ሶስት ቀንማ ግድ ነው እኛ ራሱ በጉልበትም በጸጋም እንድናገለግል ትላለህ። እግዚአብሔር ይፍቀድ። እስኪ ሰፊ ፕሮግራም ነው የሚኖረን እና እንግዲህ ሁሉም እግዚአብሔር እንደ እግዚአብሔር ፍቃድ ሰብሰብ ብለን እግዚአብሔር እናመሰግናለን። ቤተሰብም ያው እንግዲህ ከሀዘን ከጥቁር ልብሳቸው እንግዲህ ይወጣሉ። እስኪ እግዚአብሔር ይፍቀድልን፣ እድሜና ጤና ይስጠን። አሜን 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 ወንድሜ። አይ ቲንክ ልጁ የሚመጣ አልመሰለኝም። አለው በመጽሐፍ ቅዱስ ላይ ንስሐ የሚለው ቦታ ላይ ከተመለከት የንስሐ ትርጉም ሪፔንተንስ የሚለው ጥቅስ ነው የፈለኩት። ፍቃድ ወንድሜ አዳምጠኛ እኮ ወደ ጥቅሱ እመጣልሃለሁ። አዳምጠኛ አብራሪያውን ተውና ጥቅሱን ስጠኝ መጀመሪያ። እሺ አውጣም። አሁን ለምሳሌ ኢዩኤል 2 12 እስከ 13 ላይ ንስሐ የሚለው የትኛውም ቃል ሌለው፣ ማቴዎስም ላይ ብትገባ ማቴዎስ 4 17 ላይ ብትገባ። ፍቃድ ወንድሜ ቀስ እያልክ መጽሐፍ ቅዱስ ልክፈትልህ። የጠየቁ ጥያቄ ምንድነበት? እዚህ ላህል ብዬ አስባለሁ። አንድ ሰው ኃጢአት ሰርቶ ባይናዘዝም ንስሐ ማለት መመለስ ነው ወይ አልከኝ? አይደለም፣ እንደዛ ለሚጠየቁተው የጠየቅኩ ምን ነበረ? አንድ ሰው ኃጢአት ሰርቶ ባይናዘዛት፣ በዛች ነገር ተጸጽቶ ባይናዘዛት፣ ባይናገራት ይድናሉ ስልህ፣ አዎ ዋናው መጥላቱ ነው እንጂ መጸጸቱ፣ መናገሩ፣ መናዘዙ ምንም መዳኑን ያሳጣውም ባይናዘዝ ባይናገር ነው ያልከው። ለዛ ማስረጃ አምጣ ብዬክ ነው። አሁን ምን ነው መዝሙር ስለ ንስሐ እያወራ ንስሐ ማለት መመለስ ነው፣ ኃጢአትን መጥላት ነው አልኩ አይደለም። ስለዚህ ንስሐ ማለት መጀመሪያ በዛ እንስማማ።
አይ በዛ ንስማ ንሳ ማለት ኃጢያትን መጥ ምንድነው ንሳ? ኦኬ ንሳ ማለት ምን ማለት ነው? ኃጢያት እኮ ስለዚህ ንሳ የሚለው የትኛው ቦታ ላይ አውጣ እናንተ በሱፈቃድ ይሄ ሁሉ ደቂቃ አስጠብቀኝ ጥያቄውንም ረስተዋል ለተኛ ደግሞ ለታሳየኝ ነበረው ነገርም ተተዋል የጠየቁት ጥያቄ ነበረው አንድ ሰው አልከኝ ኃጢያት ሰራ ኃጢያቱን መጥራቱ ብቻ በራሱ በቂ ነው አልከኝ ደግሞ ለዚህ ማስረጃ አስተኛ አንድ ሰው ስለሰራው ኃጢያት መጥራቱ ብቻ አልኩት አንዴ ስማ እንደዛ ያልኩት ለምንድን ነው ኃጢያትን መጥላት ማለት ንስሐ ማለት ነው ሰው ንስሐ ይገባ ሰው ይድናል አይድንም ታስ እንዴት ታውቂ በጣም ጥሩ ስለዚህ አንድ ሰው ኃጢያት ሰርቶ ቢናዘዝ ቢናገር ነው የሚድነው ወይስ ባይናዘዝ ባይናገር ንስሐ መግባት ምን ማለት ነው ነው በቃ ፖይንቱ ያ ንስሐ መግባት መናገር ነው የሚላለው ይሁን ነው አስተብቀህኝ ንስሐ መግባት አንተ መናገር ነው በአፍ መናገር ነው የምትል አንተ ቀልድ ነው ያረከው መጀመሪያ የራስን ምኞት አወራ ማስረጃ ስለ እሺ ብለ አስተብቀ ስትፈልገው የለም ስለዚህ ምባረክ ፈለክ ጥያቄው ረስቻለሁ ጥያቄውን ምርተውከው ሁለተኛ ዝም ብለ ንስሐ ማለት ታዲያ ምን እንደሆነ ይጠይቀኛል ኦኬ ይሄን ያነሳው በመክንያት አለኝ በአንዳንድ ፕሮቴስታንቶች ጋር ስንወያይ ምን ይሉናል አንድ ሰው ስሙት መስራቱ ስህተት ነው እንጂ ኃጢያት አይደለም የሚል ፓስተር አጋጥሞኛል ተዚላቹ እንደሆነ እኔ ዝሙት ስለሰራው ስላመነዘርኩ መዳኔን አላጣውም ምክንያቱም ስህተት ነው በቃ አለቀ ኃጢያት ከየዘላለም ህይወት የሚያሳጣኝ ነገር አይደለም ንስሐ ራሱ መግባት አያስፈልገኝም ለዝሙት ኃጢያት ለማመንዘር ንስሐ በማስገብ መግባት አያስፈልገኝም ማለት ለምን ስለው ጀስት በቃ ስህተት ስለሆነ ነው ያለኝ ስህተት ነው ንስሐ የሚያስፈልገው አንዴ ምን ታርጉ ነው እሺ ንስሐ የሚያስፈልገው ኃጢያት ለሰሩ ነው እንጂ ለተሳሳተው አይደለም አለኝ ማለት ነው እሱ ደግሞ ሰውየው ኃጢያት አልሰራም እኔ እሳሳታለሁ እንጂ ኃጢያት አልሰራም ለምን ስለው ጠበቃ ስላልኝ አለኝ ባብዘን ጠበቃ ስላልኝ ኃጢያት አልሰራም ማለት ነው ኦኬ ዝሙት ሰራለህ ስለው አው ለሰራ ይችላል ግን እሱ ኃጢያት ሳይሆን ሳስቼ ነው ያለው እንደዚህ አይነት ትምህርት ስላለ ይሄን ነገር ከናንተ በደም ደሞ መስማት ፈልጋለሁ ለዚህ ነው ኃጢያትና ስተት የምትሉት ራሱ ምን እንደሆነ ክሊር አይደለም ለሁለት ከፍላችሁታል የሆነን ስራ ስተት የሆነን ስራ ኃጢያት ብላችሁ ምክንያቱም መዳን አይታጣም የሚሉ አሉ መዳን ደግሞ ይታጣልና ኦኬ በሱ ፍቃድ ተመለጥ እሺ አ እሺ ማስረጃ አስተኛው በንስሐ ንግባባ መጀመሪያ እኔ እናንተ ንስሐ ማለት ቀልዩ ታርግና ከላሶ ጋር መናዘዝ ነው መናገር ነው ነው የምትለው መመለስ ነው ነው የምትለው ኦኬ በቃ ከላሶ ጋር አውራ ምንም እየሰማኸኝ አይደለም እሺ ማን ነው አሰግድ ትቀርማለህ መሰለኝ ሰላም አሰግድ ሰላም እንዴት ናችሁ? እግዚአብሔር ይመስገን እንዴት ነህ? አለኝ እግዚአብሔር ይመስገን። ደህና ነኝ። ፕሮቴስታንት ነህ አሰግድ? አዎ። ኦኬ። የት ነበር ህብረት የምታደርገው አስታውሰኝ? እኔ መሰረተ ክርስቶስ። መሰረተ ክርስቶስ በጣም ጥሩ። መዳንን ታጣዋለህ አሰግድ? ታጣለህ መዳን ይታጣል። መዳን ሊታጣበት የሚችልባቸው ሁኔታዎች ምን ናቸው? እንግዲህ የዳነ ሰው የዳነበት ምክንያትም ዳግም የተወለደ ነው ለመልካም ስራ ነው ሰው ደግሞ በመልካም ስራ ካልጸና መዳኑ ያጣዋል። ቆይ ለምሳሌ ምን ምን መዳን ሊያሳጡ የሚችሉት ነገሮች ምን ናቸው ትዘርዝርልኝ? ምክንያቱም አንዳንድ ፕሮቴስታንት ወንድሞች መካድ ብቻ ነው እንጂ የሚያሳጣው ኃጢያት መስራትን አያሳጣም ብለው ስለሚናገሩና ፍሬ አለማፍራት መንፈሳዊ ፍሬ አለማፍራት አያሳጣም መካድ ብቻ ነው የሚያሳጣው ብለው ያምናሉ። ሰው ለዛ ነው እስቲ በምን ምን ሁኔታ ነው መዳንን የሚያሳጣው? ኃጢአት ማለት ኃጢአት ብዙ አይነት ኃጢአት አለ ማንኛውም ኃጢአት መዳንን ያሳጣል። እሺ ፍሬ አለማፍራትስ? ፍሬ ማለት አሁን መጽሐፍ ምን ይላል? ክርስቶስ በእኔ ያለው አባቴ ይቆርጥ ተቆራረጠ በአሰግድ ወንድሜ
ስልክ ግን እኔ ጋር ቀይ ሆኖ ነው ያለው። እየተቋረጠብ ነው። አሁን ሰማሰግባው ቀይ በራብክ ነው። ተመልሰግባሽ እሺ። እሺ ቲኢ ማን እንደሆነ አላወቅኩም። ሰላም ላንተ ይሁን። ቲኢ ኦኬ። እሺ አና ፕኖይ ነው የሚለው። አና ሰላም ናችሁ? እግዚአብሔር ይመስገን። ሰላም ላንተ ይሁን። ማን እንበል? አቤል እባላለሁ። ቅድም ነበር አስገቡኝ ብያችሁ የነበረው። አይ ቲንክ ርዕስ ከተቀየረ ምናምን በኋላ ገባው መሰለኝ። ቅድም ናታን እያለ ናታን እና ዮብ እየወሩ እያለ ማለት ነው። ከየት ቤተ እምነት ነው ወንድሜ? እኔ ከኦርቶዶክስ ነኝ። ኦርቶዶክስ ነህ? ኦኬ። እሺ ጠብቀን አንዴሽ። አንድ ነገር ልናገር ነው። በዞሎ ረድ ብዬ ነው አንዴ። በምን ዙሪያ? ቅድም ናታን እና ዮብ ሲያወሩ ነበር ሪኩዌስት የላኩት እና አንድ አይ ቲንክ በስኮላር ደረጃ ራሱ ማለት ነው ፕሮቴስታንት ቸርች ስለ ቄልቄዶን ቤተክርስቲያን በደንብ የተረዳች አይመስለኝም። ቅድም ሲናገር ከሰማችሁት ናታን ምንድነው ጉባኤውን ያካሄዱት ሰዎች እናንተ ስላልተቀበላችሁ ከቤተክርስቲያን ወጥታችኋል አይነት ነገር ነበር ሲናገር የነበረው። እሱ እያለ ብገባ ጥሩ ነበረ የእነሱንም አንደርስታንዲንግ ለማወቅ። አይ ቲንክ ዝም ብለው ካቶሊኮቹ ስለተቀበሉት ብቻም የተቀበሉት ይመስለኛል እንትን ሳየው ማለት ነው ነገሩን ከቄልቄዱን በፊት የነበረውን የኤፌሶን ጉባኤ ምን እንደሚል በደንብ አልተረዱትም አይ ቲንክ ይመስለኛል። አንድ እንትን ለመናገር በተለይ ከቄልቄዱን በፊት የኤፌሶ ላይ ለመናገር ሴንት ሲሪልም የእምነት የኤፌሶ ላይ ካነሷቸው ውግዘቶች መካከል ከአስራ ሁለቱ አንዱን እሱ ላይ እየጠየቁት ነበር። እንደውም ትንሽ ለመረዳት ለሞከር አስቤ የነበረው አስራ ሁለተኛው ላይ እግዚአብሔር በስጋ መሰቃየቱን በስጋ ክሩሲፋይድ መሆኑንና በስጋ መሞቱን እናምናለን፣ ይህንን የማያምን በሙሉ ይወገዝ ይላል። ምን ላይ ነው እንደዚህ የሚል? ኤፌሶን ጉባኤ ላይ ነው። ኦኬ። ከዛ የእንትን ላይ ግን ሁለት ፍቃድ አለ ብለው ስለሚያስቡ ቄልቄዶ ላይ የተሳተፉት ሁለት ፍቃድ አለ ብለው ስለሚያስቡ ኤፌሶንን ፍጹም የሚቃወም ሆኖ ነው የማገኘው የቄልቄዶን ጉባኤ ማለት ነው። ለምሳሌ ንስጥሮስ ተወግዟል ኤፌሶን ጉባኤ ላይ። እዛ ላይ የአሶር ቸርች ኤፌሶን ጉባኤ ሚያፌሴትን ነው የሚደግፈው ብለው ያስቡ ስለነበረ አልተሳተፉም። የኤፌሶን ጉባኤ ላይ ወጥተዋል ኦልሬዲ፣ የአሶር ቸርች ማለት ነው፣ የዜሪያን ቸርች ኦልሬዲ ወጥተዋል። ምክንያታቸው ምንድን ነው? የኤፌሶን ቸርች የኤፌሶን ቤተክርስቲያን የኤፌሶን ካውንስል ሚያፌሴትን ይደግፋል ብለው ያስቡ ስለነበረ ማለት ነው። የሚገርማችሁ ነገር ይኸው ቸርች የአሶር ቸርች ቄልቄዶንን ይቀበላል፣ ኤፌሶንን ተቃውሞ ቄልቄዶንን ግን ይቀበላል። ቄልቄዶንን የሚቀበሉበት ምክንያት ደግሞ ምንድን ነው? ሊትራሊ ያልተሳተፉን ጉባኤው ላይ ግን ይቀበሉታል፣ እንደ ሀሳብ ይቀበሉታል። የሚቀበሉበት ምክንያት ምንድን ነው? ዳያፌሴትን ነው የሚቀበለው ብለው ስለሚያስቡ ማለት ነው። ሶ አንድ ቤተክርስቲያን ኤፌሶንንም ቄልቄዶንንም እኩል መቀበል አይችልም። ምክንያቱም ጉባኤው ራሱ አንዱ ከአንዱ ጋር ኮንትራዲክት የሚያደርግ ጉባኤ ነው። ሀሳቤ ከገባችሁ ማለት ነው። እሰማለሁ አንድ ጊዜ ሲስን እንጥራው። እስቲ ሲስ ሲስ አለ ሊዘረግፈን ነው። አይ ቲንክ ሲሳይ አለው አለው። ኧረ ድምፅን አሰማ። ያሬድን ዘረገፍከው መሰለኝ። አለው እኮ አልዘረገፍኩም። ኔትወርኩ ነው። ኦኬ ሰላም ብያለሁ። ተሜ እንዴት ነህ? ተሙዬ ሰላም ነው? ሲሶም ሰላም ብያለሁ። ዶክተርዬ ሰላም ብያለሁ። አለን ይመስገናለን። ሲስ ትንሽ ድምፅን ካላሰማ ይዘረግፋል። ያሬዶን እስቲ ፈልጉት እናስገቡት። ናቲ መጥቷል። ራእይ ላይ ያለውን ጥቅስ እንዲያብራሩት ነበረ ያሬዶ ሙጣ። እስቲ ናቲ ደግሞ ዲያቆን ናቲ ሰላም ብያለሁ። እንዴት ነህ ዶክተርዬ? እንዴት ነሽ? ሰላም ናችሁ? አለን ይመስገን። እንዴት ነው? እንዴት ነው? ሰላም ናችሁ? አለን አለን። አናፖን አምናፕኖኒ ጥሩ መግለጫ እየሰጠ ነበር። አቋረጥኩ፣ ይቅርታ ናቲዬ። ድንገት ከወጣው ብዬ ነው ስራ መቶብኝ።
የራእይ ላይ ያለውን ጥቅስ ይጠቅሳሉ ብዙ ጊዜ ቤተክርስቲያን ትሳሳታለች ለሚለው ነገር እና ለአብያተ ክርስቲያናት መልአክ የተጻፈውን ለተለያዩ ለሎዶቅያ፣ ለኤፌሶን፣ በሰርዴስ ላለው እነዚህ የሚሉትን ብታብራራቸው ምን ማለት እንደሆነ። አንድም ንስሐ ግባ የሚል አለ ስለ ግለሰብ የሚያወራ፣ ሌሎች ደግሞ መንፈስ ሁሉ ለአብያተ ክርስቲያናት የሚለውን ጆሮ ያለው ሁሉ ይስማ የሚል ደግሞ ሀሳብም አለው እና በደንብ ብታብራራው ለምእመኑ ለአንዴና ለመጨረሻ ጊዜ ቢብራራ ቤተክርስቲያን ትሳሳታለች የሚለው ነገር እሱን ጥቅስትን ስለሚሉት ማለት ነው። አንዴ ቅርታና አናፖሎ ነው ምና ክርስቶሎጂ ጥያቄ ነው መሰለኝ የጠየቀው፣ ስለ ጉባኤያት መሰለኝ የጠየቀው። ጥያቄ ሳይሆን አይደለም እኮ ጥያቄ አይደለም፣ ሰጀስሽን ነው አስተያየት። ናታን ቢኖር ነበር ልጠይቁ አስቤ ነበረ። ናታን ከወጣ በኋላ ገባሁኝና እንትን አለብኝ ትንሽ ካለ ፕሊስ አስገቡልኝና መጠየቅ እንፈልገው ነገር ስላለ እሱንም ቅድም ከኢዮባ ጋር ሲያወሩ ስለነበር እሱን ሰምቼ ነበር የገባሁት። ኦኬ ናታን፣ ፓስተር ናታን፣ ዌር ኢዝ ናታን? ፓስተር ናቸው እንዴ? አይ ፓስተር ወጥተዋል እኮ እሳቸው አይመቻቸውም መሰለኝ፣ መንገድ ላይ ነኝ ብለው ነበር። ለእሳቸው አዲሽን ሊሰጥ ነው እሱ የገባው እና ኦኬ። ወይስ ሌላ ፕሮቴስታንት ካለ ምናልባት እዚህ እንትን ላይ ሊመልስልኝ የሚችል አካል ካለ ፕሮቴስታንት ካለ እየጠየኩኝ በዛው ለማለፍ አንድ ሁለት ደቂቃ ይበቃኛል። አይ እኔ የነዳው ስለነበር እንትኖችን ክርስቶሎጂ ጥያቄ ያነሳ መስሎ ነበር። እና እንዴት ናችሁ? ደህና ናችሁ? ያሬድ ወዴት? አለን አለን። ያሬድ ተነጠቀ። አንተ ፖዝ ስትሆን ነው መሰለኝ፣ ወይ ኔትወርኩም ሊሆን ይችላል። ያን ሁሉ ዲስከሽን አልሰማህማ አንተ፣ አልነበርክም። ድምፅም ስላላሰማ ሊዘረግፋቸው ነበር። አንድ ስራ ላይ ነበር። አይ ጥሩ ናቲ፣ ተመለስክ? እንትኑን ሰምተኸዋል መሰለኝ ያልኩትን። ናቱ ናቱ፣ ዲያቆን ናቱ አለው የሆነ ትንሽ የስራ ነገር። ይመች፣ ስራ ላይ ነህ? ኦኬ ኦኬ። እሺ እሺ። ወይ ወደ በኋላ በቃ ለአለቃ ለቤተክርስቲያኑ አለቃ የተጻፈውን ማለት ነው። መልአክ የሚለውን በአለቃ ስለሚተረጎም እሷን እንድታብራራልን ነው። እሺ ቀጥሉ። እንግዲህ ምንድነው ባጭሩ? ዮሐንስ ራእይ ላይ እሺ፣ ዮሐንስ ራእይ ላይ ቤተክርስቲያን ትሳሳታለች ብለው የሚጠቅሱት ክፍል ለቤተክርስቲያኒቱ አለቃዎች የተጻፈ አለቃ የተጻፈው ነው። ያው ለቤተ ክርስቲያኑ መልአክ ጻፍ ስለሚል ማለት ነው። መልአክ ማለት አለቃ ማለት ነው። የግዕዝ ቃል ነው አለቃ ማለት ነው። ስለዚህ ለቤተ ክርስቲያኑ አለቃ ነው የሚጻፈው። አክቹሊ ቤተ ክርስቲያን ፋለብን ለማለት እሱን መጥቀስ አንደኛ የመጀመሪያው ነገር እንደ ስህተት ነው። ቢከዝ ቤተ ክርስቲያን እያለን ስንል እኛ ምን እያለን ነው? የጌታን ቤተ ክርስቲያን ዩኒቨርሳል የሆነችውን ዓለም አቀፋዊት ጉባኤያዊት የሆነችው ቤተ ክርስቲያን ነው እያለን ያለን። ይቺ ቤተ ክርስቲያን ደግሞ እምነቷን በጉባኤያት ትገልጻለች ማለት ነው። ሐዋርያ ሥራ ምዕራፍ 15 ላይም እንደምናየው ካውንስሎች ነበሩ። ከዛ በኋላ ደግሞ ኢኩሚኒካል ካውንስሎችም ደግሞ አሉ። በእነዛ ካውንስሎች እምነቷን ትገልጻለች። ያ የሚሆነው በምንድን ነው? በቢሾፖቹ በቤተክርስቲያን ሽማግሌዎች ፈቃድ ብቻ ሳይሆን በመንፈስ ቅዱስ ፈቃድም ደግሞ እምነቷን ትገልጣለች ማለት ነው። ስለዚህ ዩኒቨርሳል የሆነችው ቤተክርስቲያን የጌታ ቤተክርስቲያን አትሳሳትም። ጢሞቴዎስ ላይም ለዛ ነው ለማትሳሳት አችሊ ቤተክርስቲያን ትሳሳታለች ለማለት ራሱ እንደ ሊትራሊ እንደዚህ አይነት ማስረጃዎች ራሱ የላቸውም። እውነት ለመናገር ከሆነ እንዳልሽው ምንድነው የሚጠቀሰው ጥቅስ ሎካል የሆኑ ቤተክርስቲያኖች አለቃ ለአለቆች የተጻፈው መልእክት እንዳለ ይጠቀሳል ማለት ነው። ግን ሎካል የሆኑ ቤተክርስቲያኖች ውስጥ ስህተት ሊገባ ይችላል። ይችላል። በቃ እሱን አሁን መርሳት የሌለብን ነገር ምንድን ነው? ሎካል የሆኑ ቤተክርስቲያኖች ውስጥ ስህተት ሊገባ ይችላል። ኢቨን ስህተት መግባቱን ስህተት ገባ ማለት ግን ምን ማለት ነው? ቤተክርስቲያን ተሳሳተ ማለት አይደለም። ይልቁንስ ግን እዛች ስህተት የገባባት ሎካሏ ቤተክርስቲያን ስህተት የገባባት በዩኒቨርሳል በሆነችው ቤተክርስቲያን
እምነቷ የተገለጠበት ቤተክርስቲያን አለች። በእሷ ቤተክርስቲያን እንግዲህ ትመዘናለች ማለት ነው። ያቺ ሎካሏን ቤተክርስቲያን ብትሆን ማለት ነው። ከዩኒቨርሳሏ እምነት ውጭ ከሆነች ሎካል መሆኗ ይቀራል፣ ቤተክርስቲያን መባሏም ይቀራል ማለት ነው። ተቆርጣ ትጣላለች። ከምን የወጣች ከሆነች ከዩኒቨርሳል ከሆነች ቤተክርስቲያን ውጭ ከሆነች እምነቷ ማለት ነው። ስለዚህ በሃይማኖት ደረጃ ዩኒቨርሳል የሆነችው ልክ ዓለም አቀፋዊት እንደመሆኗ መጠን ቤተክርስቲያን ኢንፋለብል ናት፣ አትሳሳትም። እሱን በጣም ማወቅ ያስፈልጋል ማለት ነው። ግን እስኪ እንደው ከዶክተርዬ ምንድነው ወይ ዛሬ ትላንትም አልተመቸንም ነበር እንጂ በዚህ ጉዳይ ላይ ዛሬ ማታ ምናምን ልንገባ እንችላለን ማለት ነው። ላይቭ ልንከፍት እንችላለን። እያንዳንዱን ክፍል እያነሳን ላይቭ ልንከፍት እንችላለን። ግን ያቺ ቤተክርስቲያን የጌታ ቤተክርስቲያን በደሞ የዋጃት ዩኒቨርሳል የሆነች ቤተክርስቲያን የጌታ ቤተክርስቲያን እርሱ ራስ የሆነላት ምንድነት ቅድስት ናት። እሱ ቅዱስ ነው እና መስራቿ ራስ የሆነላት ራሷ ቅዱስ ነው እና እሷም ምንድናት ስጋ ቅዱስ ናት እና ለዛ ነው ከቤተክርስቲያን ካራክተሪስቲክሶች አንደኛውን ቅድስት ናት ቤተክርስቲያን የምንለው ማለት ነው። አንደኛች ቤተክርስቲያን ምንድናት? የእውነት አምድና መሰረት ናት። የሕያው እግዚአብሔር ቤት ናት ቤተክርስቲያን የምንላት እቺ ኤክሌሽያል የምንላት ማለት ነው። ግን ሎካል ላይ ያሉ ካውንስሎች ስህተት ሊገባባቸው ይችላል። አዎ ሎካል ላይ ያሉ ቤተክርስቲያኖች ድክመት ሊገባባቸው ይችላል። ይሄኛው በቃ ምንም ግልጽና ግልጽ ነው። አሁን እያወራን ያለነው መጽሐፍ ቅዱስም እንደዚህ ጠቅሰን የምናወራው ሎካል ላይ ስላሉ ቤተክርስቲያኖች ወይ ደግሞ ሎካል ላይ ስለሚደረጉ ካውንስሎች አይደለም።